Thank you, Yared. Esuendale, እንዴት ነህ? አንተንም ደግሞ ራስን ብታስተዋውቅልን። አመሰግናለሁ ይፍታሄ ይህንን ፕሮግራም በማዘጋጀትህና ሐሳባችንን በዚህ ጊዜ አብረን ልንካፈል ይሄን ስላረክ እናመሰግናለን። እሱንዳለ ባላለው ከሚኒሶታ ነኝ። ያሬድም ጃኮብም ከሚኒሶታ ናቸው። አገራችን ላይ እየሆነ ያለው ነገር እጅግ አሳዛኝ ከቀን ወደ ቀን ከመሻል እየባሰበት የሚሄድበት ሁኔታ ነው ያለውና አሁን ሰሞኑን በተፈጠረው የወገኖቻችን እልቂትን አብረን ለማዘን የሁላችንም ሀዘን ነውና ሀዘናችንን አብረን ለመግለጽ የሻማ ማብራት ፕሮግራም አዘጋጅተናል። እንግዲህ እዛ ላይ ነገ አብረን እንሰባሰባለን። ምናልባት ይህ ክፉ ጊዜ አንድ ሊያረገን ቢችል ትልቅ ነገር ነው፣ ግን እስካሁን የሚታየው መከፋፈል ነው። መከፋፈሉ አላቅም ይሄ አንድ ካላረገን ይሄ ችግር አንድ ካላረገን ምን አንድ ሊያረገን እንደሚችል ለማሰብ ይከብዳል። እስቲ እናያለን። እንግዲህ ሁላችንም የሚያቅማችን እናደርጋለን። Thank you እንዳለ ኤደን ማውራት ከቻልሽ ሚዩት ማድረግ ከቻልሽ ካለበዛ ወደ አስኳል ወደ አንቺ ልምጣ። ኤደን ማውራት በምችልበት ሰዓት ላይ አንሚዩት አድርገሽ ንገሪኝ። አስኳል ወደ አንቺ ልምጣና አንቺም ራስሽን አስተዋውቀሽ የት እንዳለሽ ብትነግሪኝ። ጤና ይስጥልኝ ዮፍታሄ፣ ስለጋበዝከኝ አመሰግናለሁ። እኔም የምኖረው ሳን ፍራንሲስኮ ቤይ ኤሪያ ነው ያለነው። ያው እንደምታውቀው በጣም አሰቃቂ የሆነ ሁኔታ መጀመሪያ በጋምቤላ ከዛ እንደገና ደግሞ አማራ ላይ በወለጋ ስማቸው እየተጠቀሰ የሚናገሩት ቋንቋ እየተጠየቁ ይኸው ታርደዋል በአሰቃቂ ሁኔታ። This is pure evil. እኔ እንኳን የኢትዮጵያ ሕዝብ አረመኔው አይሲስ እንኳን እንደዚህ ነገር ማንም የማታስበውን አይነት ነገር ነው ያደረጉት። usually rebels ሲጣሉ ሲፋለጡ ሄደው አታክ የሚያደርጉት ኦፖዚሽን ግሩፑን ነው፣ እስላሞችም ከሆኑ እንደዚህ ነው። ግን ህፃናትን helpless children, can you imagine ምን አይነት shock and awe and terror እንደሆነ እኔ መግለጽም ያስቸግረኛል። እኔ I don't know እንቅልፍ አልተኛሁም፣ እናንተ እንዴት እንደሆነ አላውቅም። በጣም ያሳዝናል እና ሁላችንም እዚህ ላይ መሰባሰብ አለብን። እኔ ኢትዮጵያን አሜሪካን ሲቪክ ካውንስል አገለግላለሁ። እዛ የኛ አንደኛ መመሪያችን ከጥንት ጀምሮ ከ6 ዓመት ጀምሮ ምንድነው የሚለው የብሔር ፖለቲካ በህግ ይታገድ ነው። because አገሪቱ የተመሰረተችው በብሔር ፖለቲካ ላይ ነው። ይሄ የብሔሩ ነገር ካልቆመና በህግ እስካልተወገዘ ድረስ ይሄ ችግር በፍጹም ኢትዮጵያን አይለቃትም ብዬ አስባለሁ። እና ያው ተሰብስበን ካንድል እናበራለን ኦክላንድ ካሊፎርኒያ ይታያችሁ ከሆነ ይሄውም ቅዳሜ 6:25 7 PM ላይ የኢትዮጵያ ኦርቶዶክስ መድኃኔዓለም ቤተክርስቲያን 4100 ማውንቴን ቡሌቫርድ ኦክላንድ ካሊፎርኒያ ስልክ ቁጥር አለ፣ መደወል ይቻላል። ያዘጋጁት ያው ኦክላንድ አካባቢ ያሉ ለኔ እንኳን የደረሰኝ አምባቸው ትዊተር አካውንት ላይ @ቢኒያም አምባቸው የሚለው ወንድማችን ነው። ሌላ ክልል እንድትተባበሩን እንጋብዛለን። ባያለንበት ይሄን ነገር መታገል አለብን። ወንድሜ እንዳለው አንደኛው ደግሞ ተባብረን መስራት አለብን። ችግሩ ምንድነው? ተባብረን መስራት አንችልም። ግን አሁን የደረሰብን አደጋ በግድ እንድንተባበር የሚያደርገን ነው ብለሃል ወንድሜ፣ አመሰግናለሁ። ምክንያቱም ቲፒኤልኤፍ ይሄ የቲፒኤልኤፍ ሴራ ነው፣ ኦነግ ሸኔ እና የቲፒኤልኤፍ ሴራ ነው እና ስለዚህ
ወደሱ ትንተና ከገባህ መለስበታለሁ። ግን ያው ካንድል ላይቲንጉ ቅዳሜ ነው እና ተባብረን እንስራ ነው የምለው ነው። ያ ወደሱ ወደኋላ ጠለቅ ብለን እንገባለን። አሁንም ለሰው እንደሚያውቅ በሀዘን ላይ ያለነው መሰባሰቡ አንድ ላይ መሆኑ ብዙ ጊዜ ችግሮችን ብቻ ማውራት ብቻ ሳይሆን ደግሞ መፍትሄውን ማውራት አለብን። በአሁኑ ሰዓት ግን ለማየትም እውነትስ ይሄ ተፈጠረ ነው ወይ ብለን ለመናገር እንኳን የሚከብደን ሰዓት ነው እና ምን አይነት አረመኔዎች ሰዎች እንዳሉ መቼም መገመት ነው የሚያቅተኝ እና እንኳን ተደርጓል ብዬ ለማውራት ፎቶዎቹንም ሳይ አንዳንዴ ወይ ቪዲዮዎቹ ሼር ሲደረጉ ምን ያህል እንደሚከብድ የመጨረሻ ደግሞ ያየሁት ህፃናቱን ልጆች ደርድሮ መውሰድ እንደዛ ማለት እነዚህም ሰዎች ናቸው ተብሎ ከነሱ ጋር አብሮ መቆጠር መቻል በጣም የሚያሳዝን ነገር ነው እና መቼስ ህፃናትን ሌላስ እኔስ አድጌ ዘር ይሄ ነው ብዬ ልናገር ይችል ይሆናል። እነዚህ ልጆች ዘር ምንድነው ብለው እንኳን መናገር የማይችሉ ህፃናትን ልጆችን እዚህ ደረጃ ማድረስ ማለት ዝም ብለን ልናይ አንችልም እና ተሰብስበን ወተን ሰላማዊ ሰልፍ አድርገን ይሄ ቀየር አይቀየር የትኛው ሴኔተር ይስማን አይስማን ብቻ ብሎ ሳይሆን አንድ ወቅት ላይ በቃን ብለን ተሰብስበን አንድ ለውጥ ማምጣት የምንችልበት ደረጃ መሆን አለበት እና ማንነታችንንም መጠየቅ መቻል አለብን። እስከ መቼ የሚለውን መጠየቅ መቻል አለብን እና ሰው ልጅ በሰውነቱ ተከብሮ መኖር የሚችልበት ሀገር ላይ ማነውስ ተጠያቂ፣ ማነውስ ይህንን ስራ ደግሞ የሚሰራው የሚለውን ነገር በግልጥ ማውጣት መቻል ያለብን እና መነጋገር ያለብን ሰዓት ስለሆነ እስኪ እንደሚቀጥለው ሄድና ጋምቤላ የተፈጠረውን ከጄኮብ እንስማው። Jacob, if you can tell us a little bit what happened in Gambella, and then with the numbers, so that some people who don't know maybe may be aware of it, so that we can understand how much atrocities are really happening right now. Yeah, so what happened in Gambella, that actually happened on June 13. So it was in the morning around 11:30 a.m. Ethiopian time. So the fighting started around 11:30, and we heard about that right away. So as you all know, our morning in Ethiopia is pretty much our night here in Minnesota. That night, I didn't sleep, even though I had to go to work in the morning. So I was on the phone the whole night with my family, my friends who were stuck in the war in Gambella. So I called my friend right away, and I called my uncle when I heard about it around 11:30, and I could hear the gunshot through the phone. So I tried to ask about what was going on. They were not sure at that time, at the moment, but after 30 minutes, all things became clear. It was the OLF and a group it's called GLF, which is Gambella Liberation Front. So they all united together and came to attack. So they attacked from two areas, a place called Gondar Safar, also called Chirkidi. They attacked that area, and also they attacked a place called Berbersa area, or is the our old airport. So they targeted those two areas the most, and the fighting was really, really hard on those areas. So the fighting lasted for 7 hours. I would say 8 hours. Like, it didn't last, but just the gunshot reduced around after 8 hours. So what happened was that they open attacked on those areas, and then they came, and their main goal was to capture Mikrbet and also the palace, or the place where the president and vice president were located, and they wanted to took over Gambella. So around, I think after 3 hours in the fight,
I was still on the phone with my friends. The gunshot reduced a little bit. And then that is when I knew that the OLF and the GLF were already in Gambella, because my friend was outside. He couldn't see any special force. He couldn't see anyone, but he could hear the OLF talking and also whistling their whistle just in their own area. That is in Gondar Safar area and Berberesau. So I was, to be honest with you, I didn't know that something could happen. I was like, this is it, you know? If they take control over Gambella, by the time the government force arrived, there wouldn't be any Gambellian left alive. But with God's grace, and also because the Gambella people didn't go and attack first, God was able to protect Gambella people. You know, the land is spoke. I would say that the land has spoke, because Gambella people never went somewhere else or in other territories and attacked, but people came to them and attacked them. So the land has spoken. The special force of Gambella were able to defeat the OLF and the GLF terrorist group. But that was through a huge sacrifice. Like I said, like I mentioned before, we lost over 40 people during that fight, including civilians who were killed by the OLF and GLF group. And one Canadian was also among the victims. He was preparing just to come back to Addis and come back to his family in Canada. So he was caught in the war and died. But he was just there to invest. It was trying to create opportunity for the people there. He was there to start an investment, and he was just murdered. So when the OLF were defeated, what happened is that the GLF, the GLF group are actually familiar with Gambella because they were and they are from Gambella. And as I speak now, most of their supporters are still in Gambella. I'm not trying to say anything about politics or whatsoever, but I would say that even within the Gambella government, we have people that support this group. Because if you ask about it, how come a region, a capital of a region, how come the forces that defends that capital or the city of the entire regions, how come they didn't have enough weapons? How comes they ran out bullets? How comes they didn't have enough forces? So I was really shocked. But after the defeat, the GLF forces, they ran away. They left the OLF members, armed forces in Gambella. And the OLF, what happened is that they didn't know where to go because they were not familiar with the regions. So what happened is that they tried to hide within the population, the civilian population. And what they did, even my auntie, one of my auntie, he got 5 of the OLF fighters. They just entered into her house and demand to take civilian clothes from her closet, and they changed their clothing into civilians. So that is what they did in Gambella. The one who ran to the bush, they left, but the ones who hide,
within Gambella. Some of them were even supported by people that live in Gambella. This group of people lived together with the Gambella people for years, you know? And one thing that I want everyone to know is that Gambella is not like any other region in Ethiopia. I would compare it with Addis Ababa because it is a place where you could go and see any Ethiopian. You could see any Ethiopian living in Gambella. You could see Oromo, you could see Amara, you could see Tigray, you could see any Ethiopian from any corner living peacefully with the Gambella people. It is a place where you could go and settle down with your family. It's a place you could go and open a business and live peacefully. So this group, these people, they lived together with Gambella people for years. But the OLF, after the defeat, when they knew that there were no way out, they hide into people's houses, they changed into civilian clothes, and they were shooting at the special forces. But when they get killed, that is when all the other wars happen. Because Gambella people, we don't have voice. We don't have voice on social media. With the population, we are small in population, and there's no way we could get our voice out there. So what the TPLF did, or has been doing for the past few days, is painting Gambella a different picture, saying that, oh, Gambella people, they are killing Oromo people just because they're Oromo. No, Gambella people never kill Oromo people. Even before the OLF came, they lived together peacefully. They're brothers and sisters. And as I speak now, I have cousins who are half Oromo or half Amara and half Anuak. So we are family, we are brothers and sisters. No Gambella person or no Gambella special force killed Oromo just because they're Oromo. Some people are saying, oh, the Amara Fano are teaming up with the Gambella people and killing Oromo. No, there's no Amara Fano in Gambella. This was a fighting between Gambella special forces who are trying to defend their city, and the OLF and GLF who are trying to capture the city and kill innocent civilians. So that is where we are at right now. Propaganda war, social media war, trying to paint Gambella a different name, just trying to twist or shield their loss and blame Gambella Special Force that they did something that they never did. So what I want to say is that God is good all the time. Things happen, but I'm a Christian, so I believe that, you know, if we trust in the Lord, He will be able to protect us because we never did anything wrong. And that is what God did for Gambella people. Even though we lost civilians, even though we lost one Canadian, here is the Canadian community are mourning today. Even though we lost children because of the OLF and the GLF, we still believe that God could do anything. And I believe that if we all come together and unite and say, okay, this is a war between a terrorist group that want to terrorize Ethiopia, that want to, you know, divide Ethiopia. If we take it as that, we will able to win. But if we try to say, oh, you know, that was Oromo, that was Amara, that was Anuak, or that was that, and get into their game, Ethiopia will fall apart. So I call on all Ethiopians to come together and fight this terrorist group with one voice. Thank you, Jacob. I think you put it Amen. together. Understanding where we are, especially when we talk about Gambella, just like you said, we are the voice too. We are Gambellas. We are one.
And we have to be that voice. Just because one tribe is smaller, Amara, Oromo, or Tigray, it doesn't mean you don't have the voice. So that's why I love working with you. I love understanding with everything that's going on, but definitely as Ethiopians, we need to be able to understand what's going on in Gambella. And that's why I also wanted you to be in the show. And Gambella genocide, people don't even talk about it, what TPLF did, the grab landing that happened for a long time. And we have to be that voices. We cannot be quiet anymore. There are so many things sometimes we put on the side. We can't anymore. We need to understand. And TPLF doesn't mean Tigray. TPLF is just a terrorist group. OLF doesn't mean Oromo. Or OLF Shene is just a terrorist group. We need to hunt these people and understand where they are from so that they don't continue doing this. So thank you for describing. And my heart goes with you and your family, with everyone that's going through, and with all the kids, the families that have been lost. We'll think about it. Esuendale ወደ አንተ ልምጣና ስለ ወለጋ ስለተፈጠረው ነገር ለሌላዎቹ ማስረዳት የምትችል ከሆነ ካንተ ልጀምር ወይስ ያሬድ ማን ካንተ ልጀምር? Esuendale ሚትር yeah okay ወለጋ በጣም ሰው ሊያደርገው ይችላል ብሎ ማሰብ የማይቻል ጭካኔ አይደለም ይሄ አውሬነት እኔ አላቅም እንዴት ሊሆን እንደሚችል አላቅም ሰው እንዴት ጨክኖ እንደዛ እንደሚያደርግ እኔ ያለቁትን ሰዎች ማለቃቸው በዛ ጭካኔ በዛ አውሬነት መደረጉ ያ አውሬነት ያ ጭካኔ ያ በቃላት መግለጽ የማይቻል አውሬነት ሜሴጅ አለው በራሱ ምክንያት አለው እነዛ ሰዎች ገዳዮቹና ተገዳዮቹ የሚያገናኛቸው ምንም ነገር የለም ማቾች እዛው ቀያቸው ላይ መሬታቸውን አርሰው የሚኖሩ ድሆች ናቸው ማንንም ቤት ገብተው የማንንም ነገር የሚነኩ የመንካት አቅሙ የሌላቸው ሰዎች ናቸው እነዛን ሰዎች በእንደዚህ አይነት ጭካኔ መፍጀት ከመፍጀቱ ጀርባ ያለ ስቴትመንት አለው ሊያስተላልፉ የፈለጉት ነገር አለ ይሄንን ማየት አለብን እኛ መሞታቸውን ብቻ አይደለም ማየት ያለብን እነዚህ ሰዎች ለምንድን ነው ይሄንን የሚያደርጉት እኛን ለመከፋፈል ነው እኛ ተከፋፍለን አገራችንን ለማፍረስ እንዲመቻቸው ነው አሁን ወንድሜ ጃኮብ ሲል OLF GLF ይል ነበር ፋብሪካ ተሰርተው የወጡ ነገሮች ናቸው እነዚህ ነገሮች ስማቸውን እንኳን ስታዩ OLF GLF ምናምን LF ምናምን LF የፋብሪካ ምርቶች ናቸው እኮ በራሳቸው አላማ ኖሯቸው የቆሙ ነገሮች አይደሉም የጠላት መልእክተኞች ናቸው ጠላት አምርቶ የላከልን አውሬዎች ናቸው እኔ ቁጥሩ ብዙ ትርጉም ያለው አይመስለኝም አንድም ሰው ቢሆን መሞት የለበትም በገዛ ቀዩ በገዛ መንደሩ መጥቶ በእንደዛ አይነት ሁኔታ መገደል አይደለም እጅግ የሚያሳዝን ነገር ነው ከዛ በላይ ግን እኛ ማየት ያለብን ነገር ምንድነው why ለምንድን ነው ይሄ ነገር የሚደረገው ማን ነው ከዚህ የሚያተርፈው ማን ነው አገራችን ስትፈራርስ ሊያተርፍ የሚችለው ያለፉት 50 አመታት ከ100 አመት በፊት እከሌ እንደዚህ ያደረገ እከሌ እንደዚህ ፈጀ እከሌ ይሄንን ፈጀ እየተባለን እየተነገረን ኖርን
ከዛ የባሰ እየተነገረን ከነበረው የባሰ አሁን እያደረግን ነው አሁን እየሆነ ነው ትላንትናን እንደዚህ አምርረው እንደዚህ ክፉ አርገው የሚያስተምሩን ሲያስተምሩን ሲነግሩን የነበሩት ሰዎች አገራችንንና የልጆቻችንን ፊውቸር ሊሰርቁ የተዘጋጁ ሰዎች ናቸው ይሄንን ካላወቀን የትም አንደርስም ይሄ ደግሞ የአንድ ግሩፕ ወይም የሌላ ግሩፕ አይደለም የሁላችንም ነው ሁላችንም ነን የምናጣት አገራችንን ይሄንን ሁላችንም ላይ የመጣ መከራ ነውና አንድ ሆነን ተሰባስበን ራሳችንንም አገራችንን ዲፌንድ የምናደርግበት መንገድ መፈጠር አለበት እኔ ይሄ ነው የሚታየኝ Thank you Esuendale Asqual እዚህ ላይ መጨመር የምትፈልጊው ነገር ካለ ስለተደረገውም ትንሽ ድርጊት ዲቴሉንም ለአንዳንድ ሰው ለማያውቀው ወይ ላልሰማው ካለ በሱ ላይ ትንሽ ብታወሪልን ሰማሻ ይቅርታ ሚውት አርጌ ነው ማወራው ኦኬ ይቅርታ ልክ ነው ወንድሜ ያለውም አሁን የተናገረው ወንድሜ ትክክል ነገር ነው ያለው ይሄ የጠላት ስራ እሱ እንዳለ ያለው የጠላት ስራ ነው ይሄ ጠላቱ ደግሞ ብዙ ነው እኔ ብዙ ጊዜ ይሄ የግብጽ ጦርነት ነው ላለው ህዋትም አሸባሪ ህዋትም ድርድሩ የተሳካለት አልመሰለኝም እኔ ስለ ድርድሩ ማቀው ነገር የለኝም ግን telltale signs ነው የምታየው ምልክት ታያለ አሁን ለምሳሌ የወልቃይት ነገር ድርድሩ ትክክል አልሄደላቸው ይሆናል እኔ ለመጀመሪያ ጊዜ ቴዎድሮስ አድሃኖም ወጥቶ ይሄ ነገር ኮንሰርን ሆኛለሁ ብሎ እንዴት እሱ ስለ አማራ መቼ ግድ ሰጥቶት ነው ስለዚህ ይሄ ነገር ተጠይቃለ ምንድነው ከኋላው ያለው ብለህ መጠየቁ አሁን እሱ እንዳለው በጣም እኛ ጣላ እርስ በርሳችን በዘር እንድንከፋፈልና ያው መንግስቱ ነው ያለንን ጥላቻ እንድናስተጋባ በቃ እንደ ሀገር እንድንበጣጠስ እንደ ዩጎዝላቪያ እንድንሆን ነው ወደዚያ ነው እንግዲህ እና ሴራው ደግሞ አሰቃቂ ነው ሴራውን አሰቃቂነቱን ዝም ማለት አንችልም እሱ እንዳለው ምንም መፍትሄ የለውም ጋምቤላም ላይ የሆነው እኮ ለምን እንደሚጣለው አጣቀም ለምን እዛ ሄደው እነዚህ ከሀገሩ ጋር ተወልደው አድገው እንዳለው እሱ Jacob said that the people lived together for a long time but they're now all of a sudden terrorist group እየመለመሉ ከሳውት ሱዳን ከጋምቤላ liberation front ነው የሚባሉት መሰለኝ ከነሱ ጋር ኦሮሞ ይሄ እነዚህ ኦነግ ሸኔ section of Oromo Liberation Front, whatever. These groups are mechanically created recently. And now, ሁልጊዜ TPLF አሸባሪው ህዋት አንድ ነገር ሳይሳካለት ሲቀር እንደዚህ ነገር ይሆናል። በዛ ላይ ደግሞ ቅዳሜ የተደረገው ጭፍጨፋ ላይ በወሎም አንድ ላይ ነው አታክ ያደረጉት። TPLFዎች ኮኦርዲኔት አድርገው ነው የሚሰሩት ከኦኤልኤፍ ጋር። ይሄንን ነገር በእውነት እንደው ማየት አለብን አተኩረን። ይሄ የአሸባሪ ህዋት ስራ ነው። የአሸባሪ ህዋት ስራ መሆኑን የምታውቀው አንደኛ በዛኑ ቀን ሳተርዴ ልዩ ቦታ አታክ አድርገዋል። ሁለተኛ ደግሞ ኦነግ ሸኔ ያንን ሁሉ ጥፋት ካደረሰ በኋላ እኔ አይደለሁም ብሎ ደብዳቤ በይፋ አውጥቶ ጻፈ። እንደዚህ የሚያደርግ አሸባሪ ህዋት ነው። የሆነውን ነገር የሚቀለብስ የሚዋሽ እነሱ ሰይጣኖች ናቸው። እኔ ኢትዮጵያ ላይ 27 ዓመት እንደዚህ የሆነውና 50 ዓመትም ለተባለው በደርግ ጊዜ ብዙ ሰው ተጨፍጭፏል። እንግዲህ እናንተ ወጣቶች ስለሆናችሁ አታውቁም ነበር። ሬድ ቴረር የሚባል ነገር ነበር። እንደዚህ የገደሉ መንገድ ላይ የሚጥሉ ግን ይሄ ባሰ። ይሄ ደግሞ ህፃናቶቹንም ማረድ ደግሞ አገዳደሉ በጣም የሚዘገንን አይነትና ሁለት ነገር ነው ያለው እንደተናገረው። አንደኛ ሴራው ማን ነው? who's behind this? እሱን ማወቅ አለብን። ምክንያቱ ለምንድን ነው? ምክንያቱ doesn't make sense። ኦሮሞና አማራ ተጋብቷል። የአማራና ኦሮሞ ፖፑሌሽን በጣም ተደባልቁ 30 ዓመት እዛ ሙቭ አደረጉ ሴትል አደረጉ። ምክንያቱ ምንድን ነው ብለን መጠየቅ አለብን።
ምክንያቱም አገሪቱን ለመቆራረጥና ህወሓት ተመልሶ ስልጣን ላይ እንዲወጣ ወይም የአባይ ግድብ ገርድ እንዲቆም ኢጅፕት እየከፈለ የሚያደርገው ሴራ ነው። ሴራው በደንብ የተደራጀ ኢትዮጵያን ለመከፋፈል ኢትዮጵያን ለማጥፋት ነው የተነሱት። በአብይ አህመድ ገቨርንመንት ላይ ብዙ ሰው ተናዷል። አሁን እኔም በጣም ነው የገረመኝ። ግን እንደሚመስለኝ እንደማየው ከሆነ እኔ ከነሱ ጋር ሰራም ምንም ግንኙነትም የለኝም፣ ግን እንደማየው ከሆነ ይፈልጋል የሆነ ነገር ለማድረግ፣ ግን እሱ ህገ መንግስት ውስጥ ምናልባት እጁን ያሰረው ነገር ይሆናል ወይም they've lost control። ለምሳሌ ብዙ ጊዜ እንደምንሰማው ነው እንግዲህ ያው በማስረጃ ከሄደ አንድ ነገር ሊደረግ ሲል ኦነግ ሸኔ ይሄ ነገር ይደርሰዋል። intelligence ያላቸው። So the problem is compounded. It's a huge problem we're having right now. Huge problem. And so አንድ ላይ ተባብረን ይሄንን ማሸነፍ ይኖርብናል እንጂ በዘር ተከፋፍለን እንደዚህ አይሆንም። ሁሉም ሰው አንድ ላይ ተባብሮ ይሄን ነገር ማሸነፍ ይኖርበታል ብዬ አስባለሁ። Thank you. ያሬድ ወደ አንተ ልምጣ። ተዳምጥ ታይሃል የሚሰማ ከሆነ እየሰማው ነው። በጣም interesting topics and interesting discussion, to be honest. Thank you, Asqual, Esuendale and Jakop. መቼስ ሁላችንንም የሚነካ ነገር ነው። I strongly agree with Asqual. የችግራችን ሶርስ ሁሉ you know where it is. ናይል ነው፣ ገርድ ነው። ያ ነገር ሪያሊቲ እንዳይሆን ኢትዮጵያን እንዳትገልጥ አንድ ስቴፕ ወደፊት እንዳትራመድ የሚደረግ ጥረት ነው ብዬ ነው የኔም ኦፒኒየን። በተለያየ ሚድዌስት ውስጥ ባለ በቄስ ፍራንሲስ የሚመራ የገርድ ሰፖርት ግሩፕ አለ። እዛ ውስጥ ተሳተፋለሁ እና በዛ አጋጣሚ ከብዙ ሰዎች ጋር አሁን ያው ቀዝቀዝ ብለናል፣ ግን ከብዙ ሰዎች ጋር ኤክስፐርቶች ጋር እንነጋገር ነበረ፣ ብሪፍም ለማድረግ አዌርነሱንም ለመፍጠር እና የብዙ ሰው እምነት የችግሮቻችን ሁሉ ምንጭ ግድቡ ነው። ስፖንሰርድ ነው። ኢትዮጵያን ዛሬ አመሰግኗትና ላስት ዊክ 2 weeks ago ብታዩ ኢትዮጵያ በስንዴ ራሷን ቻለች ተብሎ ዜና ተወራ፣ ፕሮፓጋንዳ ተሰራ። ነገሮች መቀነባበራቸውና ኮኦርዲኔትድ መሆናቸውን ከአንድ ኮማንድ ሴንተር እንደምታዘዝ የምታውቁት ወያኔ ከሰሜን ሲተነኩስ ሸኔ ከወለጋ ወይ ከጉጂ ወይ ከሆነ ቦታ ሄዶ እሳት ይለኩሳል። የሻንጉል ያሉ ሰዎች ከሆነ ቦታ እሳት ይለኩሳሉ። ኢትዮጵያ ውስጥ ኮኦርዲኔትድ የሆነ በተለይ ደግሞ ክረምቱን እየጠበቀ ብታዩ ላስት ይርም 2 years ago 3 years ago የሆነ ነገር ሲባል ኢትዮጵያ ውስጥ አንድ ነገር ሊፈጠር ሲል አገሪቷን ወደ ኪዮስ የሚፈጠር ነገርና በተለይ ደግሞ በትልቆቹ ማህበረሰቦች መካከል በአማራና በኦሮሞ መካከል ችግርና ረብሻን እንዲፈጠር እነዛ ሁለት ማህበረሰቦች አንድ ላይ ሆነው ወያኔ እንደጣሉት አሁን ደግሞ አንድ ላይ ሆነው ወይ ደግሞ በመጣላት እርስ በርስ በሚነሳ ማዕበል መንግስት ይወድቃል። ከዛ በኋላ ሀገሪቷ ወደ ኪዮስ ትገባለች። ሁሉም at the end of the day እኔ ዛሬ የተለያዩ ሚዲያዎች ላይ ስለዚህ ጉዳይ አናሊሲስ ሲሰጥ ነበር። በጣም ነው ቀልቤን የገዛው። at the end of the day መሳሪያ ያዙት ወይ ኦነግ ሸኔ ነው ወይ የመንግስት ልዩ ኃይሎች ናቸው ወይ ወያኔ ነው። ስለዚህ የመንግስት ልዩ ኃይል በየክልሉ በየቦታው ይገባል። ወያኔና ሸኔ ሞር ስትሮንገር ሆነው ይወጣሉ። ሀገራችንን ኢትዮጵያ የምትባለው ነገር ፎሬቨር እናጣታለን። ሁሉም የራሱን ቆርሶ መውሰድ ነው እና ያችን የምናስባትን ሀገር የትውልድ ሀገራችን ብለን የምናለማትን ሀገር ሰው ተከባብሮ የሚኖርባትን ኢትዮጵያ ፎሬቨር ሊያሳጡ ነው የሚፈልጉት። ዛሬ በአጋጣሚ ዩሮፒያን ዩኒየን ያወጣው መግለጫ ብታዩ በጣም ሪሰርች ነው። የግብፅ ሂስቶሪካል የውሃ ራይት መነካት የለበትም። እንግዲህ ታዛቢ ተብለው እናደራድራችሁ ብለው የገርድ ኔጎሽዬሽን ላይ ለረጅም ጊዜ ብዙ ሳይናገሩ ተቀምጠው የነበሩ ሰዎች ናቸው። ዛሬ መጥተው የግብፅ ሂስቶሪካል ዋተር ራይትስ መነካት የለበትም ብለው አዋጅ የሚያወጡት እና እኔ ወለጋ ውስጥ ለተገደሉ ህፃናት እንደው ባላይ ጤናዬን ባላቃውስ በጣም ደስ ይለኛል። ባላይ ግን አያስችልም፣ አንዳንዱ ነገር አያስችልም። በጣም ደግሞ ከምንም ነገር በላይ ደግሞ ልቤን የሚጎዳው እና በጣም የሚያሳዝነኝ ነገር
በአጋጣሚ ከሁለቱም ማህበረሰብ የመጣው ሰው ነኝ እናቴና አባቴ ምንም እንግዲህ በእነሱም ዘመን በእኔም ዘመን እንደዚህ አይነት ነገር የለም አይታወቅም ሰው ዘር መርጦ አይጋባም ዘር መርጦ አይዋደድም ማንንም ማንንም ያገባል ኢትዮጵያ ውስጥ ስናቅ ማንንም ጓደኛ ይዛል እኔ እንጃ ኢትዮጵያ ውስጥ በነበርኩበት 25 ዓመት ገደማ ሲሆነኝ ነው ከሀገር የወጣሁት እስከዛን ጊዜ ድረስ ሙስሊም ጓደኛ አለኝ በዚህ ዘር ያዘር ተብሎ ኢቭን በኢህአዴግ ጊዜ እንኳን ሙስሊም ወይ ከሌ ነው ብሔሩ ነው በብሔር ተመራጠን ጓደኛ ነው ነበር ግን በቅርብ ጊዜ የምናየው ዲቪዥን እና መከፋፈል በጣም ስትሬስፉል አገሪቷን ሁላችንንም አዝ ኢንዲቪጁዋልስ በጣም የሚያስፈራ ነገር ነው ለዚህ ሁሉ ደግሞ ተጠያቂ እያንዳንዳችን እኔም አዝ ኢንዲቪጁዋል እናንተም የራሳችሁን ብታዩ የሆነ ነገር ፕሮቮኬት የሚያደርግ ነገር አውቀንም ሳናቅም እናደርጋለን ሁላችንም ራሳችንን ዞር ብለን ብናይ ኢትዮጵያዊንን ብለን እያሰብን ጓደኞቻችን በተለይ አሜሪካ ቱ ቢ ኦነስት ብዙ ጊዜ እላለሁ አሜሪካ መጥቼ ነው ስለ ዘሬ ማሰብ የጀመርኩት ኢትዮጵያ ሆኜ ብሔር መታወቂያ ላይ ቢጻፍም ብዙ አይሰማኝም ነበር ግን አሜሪካ መጥቼ ግን እዚህ ሰውን ሰላም ስት አካም ለምን አላልከኝም ብሎ የሚከፋል ወይ አካም ስትለው ለምን ሰላም አላልከኝም ብሎ የሚቆጣ ሰው አለና በተለይኛ የምንኖርበት አካባቢ ደግሞ በጣም አስቸጋሪ ልገልጽላችሁ ከምችለው እቃ ለመግዛት ሄዳችሁ ሱቅ እንግዲህ ሰው ገንዘቡን ከፍሎ በሚገዛበት ቦታ አንዳንድ ጊዜ ሪስፔክት አይደረግም ያንን ሰው ነጋዴው የሚፈልገውን ቋንቋ ካልተናገረና እዚህም ሀገር ቁጭ ብለን አሁን በአጋጣሚ ብዙ የጋምቤላ ጓደኞች አሉ በትምህርት ቤትም በምንም አብረን ያሳለፍኳቸው የሚጽፉትን ነገር ሳይ እኔ ጄኮብ አይ ሪሊ ፊል ሶሪ ይሄ ነገር ከመፈጠሩ በፊት ወለጋ ውስጥ ከመሆኑ በፊት አንዳንዶቹ የሚጽፉትን ነገር ሳይ በጣም ነው ያዘንኩት ማልጠብቃቸው ሰዎች ወርደው ሳያቸው ከቦታቸው ተነስተው ሳያቸው ከቦታቸው ዝቅ ብለው ሳያቸው በጣም ነው ያዘንኩት እናንተ ከሌናችሁ ይሄ ዘር ነው ይሄኛው ዘር ከኦሮሞ ይጋባል ይሄኛው ዘር አማራ ያገባል ይሄኛው ዘር ፒውር ጋምቤላ ነው እንደዚህ ነገር እየተባለ ቤተሰቦች አሉኝ በአጋጣሚ ጋምቤላ ከተማ የሚኖሩ ፎሬቨር ህይወታቸውን ጋምቤላ ነበር የሚያስቡት እስካሁኑ ኢንሲደንት ድረስ ማለት በሩቅ ዘመድ ናቸው ግን እቺስ ነገር እስክትፈጠር ድረስ ሰሞኑን የተፈጠረው ረብሻ እስኪፈጠር ድረስ ተሰምቷቸው አያውቁም ከመሀል ሀገር ሄድን ሰዎች ነን ወይ ሌላ ዘር ነን ብለው አያስቡም ግን አሁን በተለይ ዳያስፖራ ያለውም ሰው ትልልቅ የሚባሉት ጋምቤላ ኮሚኒቲ ውስጥ የመጡ ሰዎች ካለቦታቸው ወርደው ሲገኙ በኦሮሞ በአማራው በሌላው ይሄ ማጆሪቲ ነኝ በሚለው ማህበረሰብ መካከል ያለው ዘረኝነት ምንጭስ ብለን ነው የበቃን ነገር ነው ግን አንዳንዴ ደግሞ ይሄ ነገር ኦቨርፍሎ እያደረገ ወደ እንደዚህ አይነት ኮሚኒቲዎችም እየወረደ ስለሆነ ኮሬክት መደረግ አለበት ሲሆን ጋምቤላ የኢትዮጵያዊነት ምልክት ነው በአብዛኛው መልኩ እኔ እንዳልከው በጣም እቀበላለሁ እንዳልኩ ቤተሰቦቼ ጋምቤላ ገብተው አገራችን ብለው ቤተሰብተው ኑሮ መስርተው የሚኖሩበት እና ፎሬቨር ድሪማቸው የሆነ ከጋምቤላ የትም አንሄድም ብለው ነው የትም ቦታ ብንሄድ ጋምቤላ ተመልሰን የምንመጣው ብለው የሚያስቡ ሰዎች ናቸው ግን አሁንም ያው ኢትዮጵያ ውስጥ እሱ እንዳለው ልክ በፋብሪካ የተመረቱ አይነት ነገሮች ናቸው አክሽናቸው ከአንድ ኮማንድ ሴንተር የሚታዘዝ አክቲቬት ሲደረጉ ሁሉ ቦታ ላይ ሄዱ የሚበጠጡ ግሩፖች ያሉበት ሁኔታ ነው ያለውና እግዚአብሔር መቼስ ጥሩ ቀን ያመጣል ኢትዮጵያ እንጂ እኔ በጣም ያስፈራኛል እያለው ቀስ እያሉ እያለማመዱ ነው 200 ሰው አለቀ 400 ሰው አለቀ 500 ሰው አለቀ የተባለ አሁን በሺዎች ገባል እንግዲህ የበለጠ ነገር ሊያሳዩን ፕሪቪው ነው የሚመስለው የሚታየን ግን እግዚአብሔር ጥሩ ቀን ያምጣ እንደው በያለንበት በምንኖርበት ቦታ ሁላችንም ፖዚቲቭ ኢምፓክት ለማምጣት ብንጥር እና ብንሞክር አንድ ሰው ብንለውጥ አንድ ስቴፕ ለሀገራችን አንድ ስቴፕ ማስኬድ እንችላለን ብዬ አምናለሁ አመሰግናለሁ Thank you. I think አሁን ከተናገርከው ጋር ትዝ ይለኛል አንድ ሰው ተገልብጦ ተገሎ ያየን ጊዜ ያኔ ሳንጮህ ቁጥሩን እየበዛ በሄደ ቁጥር እናም ምን ሆነ ሰዎች ሆነናልና የአንድ ሰው ሞት አሳዝኖን ነው መውጣት የነበረብን ያኔ ግን ወይ ዘር ቆጥረን ወይ ምን ብለን አልተንቀሳቀስንምና በአሁን ሰዓት ላይ ሸኔ ቲፒኤልኤፍ ብለን እንችላለን ደግሞ የኔ ጥያቄ ደግሞ ፕራይም ሚኒስተር አብይንም ጥያቄ ነው as a prime minister አንድ ሰው የአገር መሪ ከሆነ የመጀመሪያው ስራው አገርን መጠበቅ አገርን እንደዚህ አይነት ነገርን ማድረግ ነው ይሄ ሁሉ ሲደረግ የኢትዮጵያ ወታደር የሚባለው ወይም በፕራይም ሚኒስተር የሚተዳደር ወታደር የት ነው ያለው ወይም ደግሞ ሲወጡ እየጠበቁ እየተነጋገሩ ቅድም አስኳል እንዳልሽውም
እየተነገራቸው ቀድሞ የክልሉ አስተዳዳሪስ ምንድነው ስራቸው? ስለዚህ እኔ ሸኔን ቴሮሪስቱን ብቻ ሳይሆን መጠየቅ ያለበት የሀገር መሪ ነኝ የክልል መሪ ነኝ ብለው የተቀመጡ መሪዎችም መጠየቅ አለባቸው በዚህ ሰዓት ላይ። ምክንያቱም ይሄን ያህል ህዝብ ሲያልቅ ህፃን ሲታረድ አስተያየት የማይሰጥበት አዘን የማይደረግበት ባንዲራ እንኳን አዝነን እንደሌላ አገር ፈረንሳይ ውስጥ እንደዚህ ሆነ ብለን ባንዲራ አውርደን እናልቅስ እንላለን። ይሄ ሁሉ ሲወድቅ ከመንግስት የሚወጣው አስተሳሰብ ምንድነው? ባንዲራ እንኳን ለሌላም ይዘቀዘቃል። መጠየቅ አለበት እና ጋምቤላ ውስጥ ተፈጠረ፣ ትግራይ ውስጥ ተፈጠረ፣ አማራ ውስጥ፣ ወለጋ ውስጥ፣ ኦሮሞ ክልል እየተባለ እየተወራ ቦታ ማጥቆርና ቀይ ቀለም መቀባት ብቻ አይደለም አሁን ስራችን። ወይ መሪ መምራት መቻል አለበት፣ ህዝቡን ማስተዳደር መቻል አለበት፣ መጠበቅ መቻል አለበት፣ ወይ አልችልም ብሎ ደግሞ መልቀቅ አለበት። እና ይሄ ሁሉ ህዝብ ሲያልቅ መንቀሳቀስ ያለብን አንድ መሆን አለብን እና መጠየቅም ያለበት መጠየቅ አለበት እና ህፃን ልጅ ይሄን ያህል ተደርድሮ ለግድያ ሲገባ እነዚህም ሰዎች ናቸው ተብለው በነጋታው እየገቡ የሚወጡበት አገር ሊሆን አይችልም። ቅድም ተብሏል፣ አንድ ሰው ሲሞት 10 ሰው ሲሞት ማንነታችንን ማንጠይቅ ከሆነ 200 ሰው አሁን በትንሹ 1200 1500 ደርሷል ይባላል የወለጋ። ግን በነጋታው ደግሞ ተነስተን መሀል ከተማ ወይ ቴዲ ዘፈን ወጣ ተብሎ ደግሞ የምንጨፍር ህዝቦች ከሆነን ደግሞ መቼ ነው የምንነቃው? መቼ ነው የምንንቀሳቀሰው? በቃኝስ መቼ ነው የምንለው? የትኛውን ሞት ነው አይተን የምንንቀሳቀሰው? ለቅሶም አይነት አለው፣ ጥያቄም አይነት አለው። ሁሌ መቶ ችግር ማውራት ምንም ነገር አያመጣምና መፍትሄውስ ምንድነው? ይሄ ደግሞ ወያኔ በሰራልን መንገድ ደግሞ ተከፋፍለን ሁሌ የምንንቀሳቀስ ከሆነ ደግሞ እስከምናልቅ ድረስ እርስ በርሳችን ተበታትነን ልንኖር ነው ማለት ነው። እና መጠየቅ መቻል አለብን። አቅም ካለው መንግስት አቅሜ እዚህ ላይ ነው፣ ይሄ ቦታ ላይ አልቻልኩም እርዱኝ ብሎ ደግሞ መጠየቅ መቻል አለበት። እና ቁጭ ብለን እንደዚህ በምንነጋገርበት ሰዓት ላይ የከሌ ደም ሞተ፣ የዘር ሞተ፣ ኦሮሞ ተጎዳ፣ አማራው ተጎዳ፣ ትግሬው ተጎዳ ብቻ ሳይሆን በዚህን ሰዓት ላይ የአንድ ሰው ሞት መጠየቅ ያለበት አንድ ሆነን በመስራት ምንድነው ማቆም ያለብን? አገርስ እንዴት ነው የምንገነባው? ቋንቋ አይደለም እዚህ መተን የሰው ፈረንሳይ ብሄድ ፈረንሳይኛ አወራለሁ፣ እንግሊዝ ሀገር ብሄድ እንግሊዝኛ፣ አሜሪካ ብሄድ እንግሊዝኛ እያወራው የሌላውን በአድ ቋንቋ እያወራለሁ እንደምንኖረው። እኔ ኦሮምኛ ብችል አማርኛ ብችል ትግርኛ ባወራ ችግሩ ምንድነው? ቋንቋ አይደለም የሚያጣላን። ስለዚህ ራሳችንን እንወቅ። ዛሬ ፍቅር እዚህ አስተምረን በነጋታው ሄደን የአንዱ ዘር ቀላል ነው የአንዱ ዘር ትንሽ ነው እያልን ፌስቡክ ላይ ኢንስታግራም ላይ ሌላው ላይ ዝም ብለን ወሬ ማጣላት መጨፋጨፍ ከሆነ ስራችን ለመቼ ነው? ለልጆቻችን እንዘን፣ ማንነታችንን እንወቅ። እህቴ ምን ሆንሽ፣ ወንድሜ ምን ሆንክ ብለን እንጠይቅ። ብዙ ጊዜ መቼም ሰው ቅድም ብሎታል፣ ሰውን መቀየር መቻል ያለው እኔ እስካሁን ከአይኔ ሊወጣ አልቻለም። የልጆች እንደዚህ ተደርድረው አለው ተብሎ የሸኔ ቁጭ ብሎ ልጆች ደርድሮ animals እንኳን እንደዚህ ኮላ አይደለም። የሚያሳዝን ነገር ነው። ዮፍታሄ እንዳልከው በእውነት ነው የምልህ። ለምሳሌ በማንኛውም አይነት ይህን እዚህ ሀገር እንኳን ኮርፖሬት ስትሰራ the buck stops there ይላሉ። ማለት ሲኢኦ ነው ተጠያቂው በብዙ ነገር። ሲኢኦ በደንብ ፐርፎርም ካላረገ ካምፓኒው አንድ ነገር ካጎደለ ከሱ በታች ያሉት ያጠፉት ሲኢኦ ነው የሚቀጣው። አንድ ነገር አለ፣ አንድ ሰው ሲሞት ወይ ሲጎዳ የሀዘን መግለጫ የሚባል ነገር አለ። የሀዘን መግለጫው ከፕራይም ሚኒስተሩ አልወጣም፣ ከቴዲ አፍሮ ወጣ። ሰውን አጽናና። እንግዲህ ይሄ የመሪው ኃላፊነት ነው። እኔ የማይገባኝ ምንድነው ይሄ እንግዲህ ሴራ የተሰራ አብይ አህመድን ፕራይም ሚኒስተር አብይ አህመድን ከህዝቡ ለማጣላት ነው። ህዝቡ እንደዚህ ይባላል። ላች ቲዮሪ ቲዮሪ it could be proven theory.
Yeah, I think you're lagging. Is Yeah. it my network? Or, okay. ስትሞት ሴንሴሽናል ሆነ፣ በጣም ቫይራል ሆነ። ከዛ ፕራይም ሚኒስትር ኦኬ አስኳል እስከምትመለስ ወደ አንተ ልምጣ። እሱ እንዳለ እና ተጨማሪ እዚህ ላይ መጨመር የምትፈልገውን actually Jacob, you wanted to say something, so let me come to you first and then I'll go to Sundala. Yeah, this is very I understand it's very sensitive topics. I watch the videos. As a human beings, it just doesn't feel right, you know. Even if you're not that part of the group, even if you don't know those people, as a human being, any human being on earth, if you watch those videos, the women, the elders, and the children's, it's just heartbreaking. I mean, it's unimaginable. It's cruel. That's the work of a devil. Like any normal human being cannot do that to their fellow human beings. It's unacceptable. And you ask the right question. Where is the government? Like, how come the government always respond after terrible thing happens? What should they do to prevent it from happening in the first place? For example, what happened in Gambella, it took them hours. It took hours for the federal government to respond. Where were they? What were they doing? You know, to be honest with you, the work of the government is to protect their people's right. I mean, their people's life is to make sure that they protect their citizens. That's what a government is supposed to do. But if the government is not able to protect its citizens, then what is the purpose of having a government? Why should the government always respond after a lot of people are dead? There's nothing you could do after that. You should prevent it in the first place. So those are the right question. Even me, I was asking myself, I was asking, like, you know, as I was talking, as I was on the phone with my friend, I was asking, where is the government? What are they doing? It took them hours. Like when they came, the OLF was already left. So what if the local special force didn't respond? What if the people, I mean, the OLF and GLF took over? Today, we would have been talking about another genocide in Gambella. So the government has to protect its citizen. That's what I want to say. And also one thing that I want to mention, the GLF, like other people say, these people, they came to Gambella as refugees. We Gambella people are loving people. We accept everyone that comes, including hosting those refugees. But what kind of refugees come with their weapons into a different country? And what kind of government would allow a refugee to settle down in their land with their own weapons and then turn against the citizen of the country? That is not acceptable. As I speak to you, most of those Gambella Liberation Front's armies, those people, most of them are South Sudanese refugees. That's the weakness of Gambella leadership. And it is the weakness of a government if you would allow a refugee to come to your land with their weapon and attack your citizen and you're not responding to it. So yeah, you Yoftahe, that's the right question to ask. That's the question every Ethiopian should ask, because you know, if you have a government, the government should be able to protect our lives. Doesn't matter where you are. If you're in Ethiopia and you have Ethiopian government, the Ethiopian government is responsible for making sure that no life is lost in their land, even if a single person, but we are talking about hundreds of people here. It's really sad, to be honest with you.
Yeah. I'm sorry I dropped off. No, it's okay. Thank you. ኤደን አለሽ መስማት ትችያለሽ? I wasn't sure how ማውራት ከቻልሽ። አዎ ይቅርታ በጣም ምንም አሁን እንዴት ናችሁ? አስኳል ሰላም ሁላችሁም። ሰላም እንደምትሽ? አለን። ይቅርታ በጣም አጋጣሚ ነው እንዳልኩ። ማታስቢ ስምሽን የት እንዳለሽና ያ ኤደን እባላለሁ ከአትላንታ ጆርጂያ። አስኳል እንኳን ታውቀኛለች። አንድ ፈንድሬዚንግ አብረን ሰርተናል። Yes, ደህና ነሽ? ደህና ነኝ። አንዱን ስንለው አንዱ ያው ችግራችን አያልቅም። ሁሌ በእንደዚህ አይነት ነገር ነው የምንገናኘው። የዛኔ እንግዲህ እኔና አስኳል የተገናኘንበት ፈንድሬዚንግ አንዱ እዛው እነሱ ላወደሙት ንብረትና ሆስፒታል ለሆስፒታሎች ኮንቴነር ለመላክ ነበር አይደለ? ታስታውሻለሽ? ብዙ አዋጣን እኮ ብዙ በጣም ምን ዋጋ አለው? አሁን ንብረት አወደሙ ብለን እሱን እንላለን። አሁን ደግሞ በሰው ህይወት በዚህ ደረጃ የጭካኔም ጥግ እያሳዩን ነው። በጣም ኢሞሽናል የሚያደርግ ነገር ነውና አንዳንዴ እኔም ብሆን እዛ ጋር ብሆን ሟች ነበርኩ ማለት ነው። በቃ ማለት ራሳችንን ነው እዛ ቦታ ላይ አድርገን ማሰብ ያለብን። ፋሚሊ ሜምበር ያላቸው ሰዎች አሉ። ላይክ ማለት ማንም ሰው ለምንድን ነው በሀገሩ ላይ የሚሞተው? በጣም የሚያሳዝነውና ደሳደስ ፓርት ደግሞ ይሄንን እንትን ቺርሊድ የሚያደርገው ህብረተሰብ ደግሞ ተሰዶ በሰው ሀገር ላይ ለራሱ በሰላም የሚኖር ሰው በሀገሩ ላይ በሰላም እንዳይኖር ሞት የሚያሳውጀው እንግዲህ ውጪ ላይ ያለው ሰው ነው። እና እንግዲህ for as long as I remember ግማሹ የነሱን መስ ክሊን አፕ ያደርጋል፣ እነሱ ሜስ ያደርጋሉ፣ አገር ያጠፋሉ፣ ንብረት ያወድማሉ፣ ህይወት ያጠፋሉ። They're getting away with it. We don't know how. So እሱ ነው እስከዛሬ አይደለ ሲጮህበት የነበረው ነገር። አሁን እንግዲህ ያው መከራ ለቅሷችን ነው፣ ይሄ ሀዘናችን ነው። ላይክ ሀገራዊ ሀዘን ነው መሆን ያለበት፣ ብሔራዊ ሀዘን ነው መሆን ያለበት። ባንዲራችን ዝቅ ማለት ነው ያለበት። ላይክ ማንም ዜጋ በሀገሩ ላይ እንደዚህ በስቃይ ተሰቃይቶ መሞት የለበትም። የትኛው ምድር ላይ ሄዶ በነፃነት የመኖር መብት ሊኖረው ይገባል። ይሄ ህዝብ ድህነትን፣ ችግርን፣ ረሃቡን ችሎ ኖሮ እንደገና በዛ ላይ ይሄ ሁሉ ወንጀል የሚፈጸምበት ምን ባደረገው ነው? ንብረት ተዘርፎ ግብር የሚከፍለው ግብር እየተዘረፈ የተወሰኑ ሰዎች የራሳቸውን ሀብት ያካበቱበት ያንን ሁሉ ውጦ የተቀመጠ ደሃ ህዝብ ነው። በዛ ላይ ይህን ሁሉ መከራ የሚቀበለው እንደገና እና it's really sad። ልብ ይስጠን እዚህ ውጭ ሀገር ቁጭ ብለን ይሄንን ፕሮሞት የምናደርግ ሰዎች all of this ይሄ ሁላ የሚሆነው ነገር እዚህ ቁጭ ብለን የምንዘራው ነገር እኛ የምንዘራውን ነገር ነው እነዛ ምስኪን ሰዎች እያጨዱ ያሉት። So we really need to be careful። ብዙ ማለት አልፈልግም አሁን እና ብቻ ስለ ቪጅሉ ልናገርና ነገ አትላንታ ላይ ያለን እንትን ሜሪያታ ስትሪት ሲኤንኤን ሄድኳርተሩ ፊት ለፊት ነው የምናደርገው። አትሊስት መተን ይሄ መንግስት ይሄን ነገር ከንደም እንዲያደርግ አትሊስት ናሽናል የሆነ መኖር እንዲያደርግልን። በቃ ሰው ሊያዝን አንድ ጉድጓድ ውስጥ ሰብስቦ ቀብሮ ከቷቸው እንደገና ሰው እንኳን የሚያዝንበትን ሀዘን ጊዜ እንኳን ሊሰጠው አልተቻለም። ይሄ የንቀት ጥግ ብዬ የምጠራው ነገር ነው ልለው I don't know ሌላ ምን ልለው እንደምችል አላውቅም። እና ሰው አንድ ገቨርንመንት ዜጎቹን የመጠበቅ ግዴታ ያለበት የመንግስት ግዴታ ነው ይሄ። ያም አልሆነም አትሊስት ህዝብ እንዲያዝን ደግሞ ሊፈቀድል ብዙ ነገር አለ ውስጥ ለውስጥ። እኔ ከብዙ ሰዎች ጋር እያወራሁኝ ነውና እሳድ ሰዎች ማድረግ የሚፈልጉትን ነገር እንኳን እንዳያደርጉ የወያኔ ስርዓት ተደግሞ እያየን ነው። አሁን እየታፈኑ ነው ሰዎች። ሀዘናቸውን መግለጽ የሚፈልጉበትን መንገድ ለማዘጋጀት እየሞከሩ ያሉ ሰዎች አሉ። ኢቭን ሻማ ለማብራት የሚሞክሩ ሰዎች አሉ። ያንን እየጠየቁ እየተከለከሉ ያሉ ሰዎች አሉ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ። እና ምን እየመጣ እንደሆነ አናውቅም። እኛም የነሱን አጀንዳ ተቀብለን እየተቀባበልን
ቃላቸው የነሱን እንትን ያስፈጸምንላቸው ነው እኛም ልብ ይስጠን እነሱም ልብ ይስጣቸው አትላንታ ጆርጂያ አካባቢ ያላችሁ ሰዎች ነገ ጆይን አድርጉን 7 PM ላይ ሲኤንኤን ሄድኳርተሩ ፊት ለፊት አንድነታችን ብቻ ነው የሚያዋጣን አስደንግጧቸው ነው አንድ ላይ አንድ የሆነ ሰዓት ላይ የነበረው አንድነት በዚህ ደረጃ ስላስደነገጣቸው ነው በየጊዜው አዳዲስ አጀንዳ እየሰጡን እኛም እሱን ይዘን እየሮጥን አለን እንግዲህ እንደዚህና ስንት ዓመት እንደሚለቀስ ስንት ዓመት እንደዚህ እንደምንሆን አላውቅምና የሚያበቃበት መንገድ የሚመስሉ የሚታየኝ እንደ አንድ ሰው አንድ ላይ የምንመጣበትን መንገድ ስንፈጥር ብቻ ይመስለኛል እና የሁላችንም የሀዘን ቀን ነው እንጃ ቃላት የለኝም ልጆቼን እዛ በነዛ ህፃናት ቦታዎች አርጌ አስባለሁ እና የሚያሳዝነው ደግሞ በጣም እንዳልኳችሁ እዚህ ሆነን የምንሰራው ስራ ልጆቻችን አሁን እኔ የነበርኩበት ቦታ እንዴት ልጄን ቴኬር አስደርጌ ምን ብዬ ስወጣ እኔ ለራሴ ልጅ እንዲያረኩ የሌላው ልጅ እንዲገደል እንዴት አደርጋለሁ ሁላችንም የተሻለ ቦታ ላይ ቁጭ ብለን ስለነዛ ህፃናት እንዴት ግድ አይለንም እንዴት ትውልድ ሲጠፋ ጸጥ ብለን እናያለን እንዴት ትውልድ እንዲጠፋ እንዴት ጦርነት እናወጃለን እንደዚህ ምስኪን ህዝብ ላይ how is that fair እና በቃ በጣም ብዙም ሰዓት አልወስድባችሁም ቴንክ ዩ በጣም Yoftahe አመሰግናለሁ ቴንክ ዩ ለአንዳንድ ሰው ለተመልካቾችም ክሊር ለማድረግ ወያቢግ መንግስትን ለመቃወም ወይም ደግሞ ሌላ ሰው ቢመጣ ስልጣን ቢይዝ ጥሩ ይሆናል አይሆንም የሚለው ጥያቄ ሳይሆን በአሁን ሰዓት ላይ የምናወራው በአሁን ሰዓት ላይ ሰው እየተገደለ ነው ሰው እየሞተ ነው ህፃናቶች እየታረዱ እየተገደሉ ነው በአሁን ሰዓት ማን ነው መሪው ፕራይም ሚኒስተር አብይ ነው ፕራይም ሚኒስተር አብይ ስራው ምንድነው ብለን ነው የምንጠይቀው እንጂ አብይን መቃወም መንግስት እንደዚህ ክልል እንሁን አንሁን አይደለም ሲደረግም ቅድም እንደተባለው ምንድነው ሰው ሲሞት እንግዲህ ያየሁት ነው ሌላ ነገር ያየሁት ካለ ሰው እንድነግሩኝ ሰው በሞተበት ሰዓት ላይ ጭድ ነው ዛፍ ይተከል ተብሎ ስብሰባ ላይ ተደርገው ስብሰባ ላይ ነበሩ ይሄ የናሽናል ለቅሶ ሰዓት ሆኖ ያንዳንዱ ሰው ማልቀስ የሚገባው ከፕራይም ሚኒስተሩ ጀምሮ ማልቀስ የሚገባው ጥያቄ መሆን አለበት በማለት በመጠየቅ ነው ያንን ለማየት ነው የኢትዮጵያ ችግር ለብዙ ጊዜ ሄደ ሊሆን ይችላል ወያኔም ያመጣው ችግር በየቦታው መጥቶ እዚህ የተቀመጠ ነገር በአንድ ቀን ሊፈታ እንደማይችል ሁላችንም እናውቃለን ለተቀማጭ ሩቅ ነው እንደሚባለው ሁሉ ነገር ለኛ ለምናየው ነገር ከባድነቱ ላይታየን ይችላል እዛ ቦታ ላይ ስንሆን ስራው ከባድ እንደሚሆን ሁላችን እናውቀዋለን ግን ቢያንስ መሪ ማን ነው ብለን በመንቀሳቀስበት ሰዓት ላይ የሚጠየቁትን ጥያቄዎች ደግሞ መጠየቅ መቻል አለብን ይሄ ሊከፋፍለን የሚችልም ነገር ደግሞ አይደለም ስለዚህ አሁንም ፕራይም ሚኒስተር ይህንም ደገፍን አልደገፍንም አማራ ሆን አልሆን ትግሬ ሆን አልሆን ኦሮሞ አልሆንም የሰው ሞት ይቁም ብለን አንድ መሆን አለብን ከዛ በኋላ ደግሞ ቁጭ ብለን አንድ ጠረጴዛ ላይ ማውራት የምንችልበት መነጋገር የምንችልበት ምን አይነት አገር እንመስረት ብለን መጠየቅ የምንችልበት ደረጃ እንድረስ ነው ማለት ያለብን ጋምቤላ ሰው ሲሞት ጋምቤላ ብቻ መጮህ የለበትም እኔም መጮህ አለብን ኦሮሞ ውስጥ ሰው ከሞተ አማራ መሆን የለበትም ትግሬ መሆን የለበትም ሁላችንም አንድ ሆነን ትግራይ ውስጥ ሰው ሲያልቅ አንድ ሆነን ሁላችንም መነጋገርና አንድ መሆን መቻል አለብን እና የሰው መሞት ቁጥር ዘር ሳይኖረው ማንንም የትም ቦታ ሰው ቢከፈት ውስጡ ቢከፈት ይሄ ኦሮሞ ነው የአማራ ነው ይሄ ጋምቤላ ነው ይሄ ትግሬ ነው ምንም አይነት ውስጥ የሚያሳይ ነገር የለም እና ያንን ትተን አንድ መሆን የምንችልበትን ሀዘን ደግሞ ሲመጣ መጠየቅ ያለበት ተጠይቆ ወንጀለኛ ደግሞ ባጠፋው ተይዞ ፍርድ ቤት ሲቀርብ ማየት መቻል አለብን ያኔ ነው ህግ አለ መንግስት አለ ብለን መንቀሳቀስ የምንችለው ዛሬ የገደሉ ነገ ስልጣን ይዘው የሚንቀሳቀሱ ከሆነ እነሱ ናቸው ትላንት የገደሉት እነሱ ናቸው ያስገደሉት ብለን ደግሞ በማናችንም ጭንቅላት ማሰብ መቻል አለብን ማለት ነው ስለዚህ ተቃዋሚም ደጋፊም ሆነን አይደለም የምንቀርበው ሰው መገደሉ ይቅር ልጆች መሞታቸው ይቅር በስርዓቱ እንነጋገር መሳሪያ የማይገባው መሳሪያ መያዝ የማይገባው መሳሪያ አይያዝ
መንግስት አንድን አገር አድርጎ መንቀሳቀስ መቻል የሚችል ከሆነ ለሁሉም እድል የሚሰጥበት በኢትዮጵያዊነት ከላይ እስከታች መንቀሳቀስ የምችልበት ሀገር ይሰጠኝ ይሁን ነው የምንለው እንጂ የአንዱ ዘር ከወደ ላይ ይብለጥ እያለን እየጠየቅን አይደለም። አሁን ኤደን እንዳለችውም ባለፈው አመት ሰው ሞተ ሲባል መሰብሰብ ብር እንሰብስብ፣ ዛሬም ነገም ብር እንሰብስብ፣ ዛሬ እናልቀስ፣ ነገ ሻማ እናብራ እያለን እስከ መቼ ነው? ይሄ ኖርም እኮ ሊሆን አይችልም። አሜሪካ የምንኖር ሰዎች ቀን በቀን በሰላም ወተን መግባታችንን እናየዋለን። ያ እድሉ ለድሃው ለምን አይሰጠውም? እኔ አሜሪካ ስለተቀመጥኩ ደስ ባለኝ ሰዓት ፌስቡክ ላይ ወጣው ማጥፋት በምችልበት አጠፋለሁ፣ መተኛት በምፈልግበት ሰዓት ተኛለሁ። ይሄ ህዝብ እኮ እኛ እንደዚህ በምናወራበት ሰዓት እኮ ጫካ ውስጥ ሞትኩኝ አልሞትኩኝ እያለ በአሁኑ ሰዓት ላይ ተርቦ ወድቆ ያለ ስንት ህዝብ አለ? ለዛ ተጠያቂ ማን ነው ነው ጥያቄው። እና ስለዚህ ፕሮግራማችንንም ወደኋላ እየጨረስን እየመጣን ነውና ጥያቄ ምንድነው? ለኔ አንድ መሆን የምንችልበት ዘር መቁጠሩን እናቁምና አንድ ሆነን በሰላም መስራት የምንችልበትን ድሃውም ሳይሞት መርዳት የምንችልበትን መንገድ አቅሙ አጥቶን አይደለም፣ ፍላጎቱ አጥተን አይደለም፣ ብሩ አጥተነው አይደለም። ግን በዘር ተከፋፍለን ምንም አይነት ከኔ የማይጠበቅ ነገር በዘር አይደንቲፋይ ራሴን አድርጌ የምንቀሳቀስ ከሆነ ሌላ ግዴታ ምንም የለብኝም ማለት ነው። ስለዚህ ያንን የቀረ ነገር ትተን አብረን መስራት የምንችልበትና አንድ መሆን የምንችልበትን ስለዚህ ደግሞ እንደዚህ አይነት ሀዘን ደግሞ ሲመጣ እያንዳንዱ ሰው ሰቅጥቶት መፈጠር የለበትም ብሎ ትግራይ ውስጥ ችግር ከተፈጠረ፣ አማራ ውስጥ ችግር ከተፈጠረ፣ የእያንዳንዱ ሰው ኦሮሞ ውስጥ ችግር ከተፈጠረ ያ እዛ ክልል የሚኖረው ሰው ነው ይሄ ነገር እኔን አይወክልም፣ የኔ ግሩፕ ይሄን ሊያደርግ የኔ ዘር ይሄን ያደርግን ብለን መቃወም ያለብን እንጂ ገዳይ መጨፈርና መሸለም ያለበት ሰዓት ላይ ልንሆን አንችልም። ገዳዮች ተመልሰው ስልጣን እየያዙ እያየናቸው ነው። ስለዚህ that has to stop። ጄኮብ ወደ አንተ ልምጣና እያንዳንዳችሁ መጨረሻ ቃል ለማውራት ቪጅል የተደረገውን ነገር የት እንዳለ ሰው እንዴት መውጣትና እንዴት መገናኘት እንደሚችል እሱን እየነገራችሁን እንድንሄድ Jacob, if you know, like you're in Minnesota, now that you can meet with Yared and Esuendale, also other things that you guys can do together. So it's a good place to meet up for each other. So if you have any departing word, what advice do you have? And for all, before we finish, and then I'll give you last wording words before we close. Yeah, thank you again for this. So Yared and Esuendale, I will try to keep in touch with you guys because I don't know what the plans we have here for Minnesota. So if you could let me know about it, I think that would be great after this. Yeah, so what I want to say in my last word is that, you know, we all want the best for Ethiopia, you know, no matter what. We all have families, even though we are in the Western world here, we still have relatives, we still have families, we still have friends, we still have, you know, people that we love that lives in Ethiopia. Ethiopia is always going to be our home, no matter what. Whether you become American or Canadian or whatsoever, you're still Ethiopian, okay? If we don't have Ethiopia, our life here in the Western world doesn't have a meaning. And we will be walking with our heads down every single day. Every single day we walk out. But if we have Ethiopia, a strong Ethiopia, Ethiopia that has its own military that protects its own citizen, a Ethiopia that no one just dies for no reason, we'll be proud here. And when we talk to other people, we will be talking as a proud Ethiopian. So Ethiopia is our home no matter what. So what should we do as Ethiopian here in diaspora? You know, my message for all of us here in diaspora is just spread the message of love, because now social media, YouTube, and everywhere became a place where we go out and spread hatred.
But people who are dying back home are just those innocent children, those poor people who has nothing to do with what is going on in politics there. A lot of diaspora, we go out on social media and talk about division, just dividing Oromo and Amara, dividing Gambella people, and these people is spreading hatred. But at the end of the day, our kids here goes to a better school. We are in a nice houses, we eat every single day, but the people who are dying back home are just those who, even some of them don't even make $1 a day. Those are poor farmers, children's, kids who don't even have a good schools where they live. It is just not good. It is not acceptable. So I just urge all of you to please spread the message of love. If we love one another, if we are united, Ethiopia will stand. Ethiopia will continue to stand, no matter how strong the enemy is. Because what the enemy is trying to do right now is just divide Ethiopia, create chaos and fightings and a lot of terrible things in different parts of Ethiopia, so that the government will be confused, the government will not focus on one thing, so the government will be overwhelmed, and Ethiopia wouldn't be moving forward as we want. So if we unite, if we go on social medias, we use our YouTubes, we use our connection to spread loves and unity to our people back home, I think that would be good for us. So that's my message for all of us here in diaspora, and people who are back home, please don't listen to anyone that is spread the message of hatred. Just love one another. So that's my message for them. That's great. Thank you very much, Jacob. Yared ካለህ መዝጊያ ቃል ካለ ምን ካንተ ልስማ? አመሰግናለሁ ዮፍታሄ ይሄንን ኦርጋናይዝ ስላደረክ። እኔ ኦሞት ያለውን ምናልባት ትንሽ በአማርኛ ያለበለው የሚያዋጣን አንድነት ነው። የሚያዋጣን ማናችንም እዚህ ሀገር አንድ ነገር ቢደርስብን እንደ ኢትዮጵያዊ ነው የሚደርስብን ነገር፣ ወይ ደግሞ ፐርሰን ኦፍ ኢትዮጵያን ኦሪጂን ወይ በዛ አይነት ካቴጎሪ ነው እንጂ ኦሮሞ ስለሆነ አማራ ስለሆነ በቀደምነት ብዙም ከማልወደው ሰው ጥሩ ነገር ሰማሁ። ኢትዮጵያ ውስጥ አንድ ሬስ ነን አለ። ብሔር ነን እንጂ የተለያየ ብሔር እንጂ አንድ ሬስ ነን አለ። አንድ አይነት ሰዎች ነን። በእምነት ልንለያይ እንችላለን። ሶሪ ጋራጅ ስለሆንኩ በጣም ሞቆኝ ነው ከልጆች ለመሸሽ እና አንድ ሬስ ነን፣ አንድ አይነት ሰዎች ነን። በእምነት ልንለያይ እንችላለን። አንዳችንን ጥቁር አንዳችንን ቀላ እንችላለን። የተለያየ አይነት ካራክተር የተለያየ ታናኗር ሊሆን ይችላል። ግን ህፃናትንና አፈር ገፍቶ የሚኖር ገበሬን በመግደል የሚሳካ ፖለቲካ የለም፣ የሚመጣ ነፃነት የለም። እነዚህ ሰዎች በአብዛኞቹ የዛሬ 50 ዓመት ትግል በነበሩበት ጊዜ እኔ እህቴ ቀድማ በተናገረችው ነገር አብሶሉትሊ ይስማማለሁ። መንግስት ተቀዳሚ ስራው የዜጎችን ደህንነት መጠበቅ፣ የትም ቦታ ይሁን የሀገሪቷ ጫፍ ላይ ያለ ቢሆን በመንግስት ስትራክቸር የሰዎች ደህንነት መጠበቅ አለበት። ግን አገራችን ላይ እየተሰራ ያለው ነገር ግን ምናልባት እንኳን በኢትዮጵያ መንግስት አቋም አይደለም። እኔ የማስበው እንደው አንዳንድ ጊዜ አሜሪካዊ ራሳችን አዝ አሜሪካን ነን፣ ግን በእኛ ታክስ ፔር መኒ የአሜሪካ መንግስት በጣም ብዙ ከኛ ኢንትረስት ኤጌንስት እየሰራ ነው። ከኛ ብቻ ሳይሆን ከአሜሪካ ህዝብ ጠቅላላ ኢንትረስት ኤጌንስት እየሰራ ነው፣ ወይ ግብፅን በመደገፍ የሚሆን በሌላ ነገር እና ኢትዮጵያ እየተዋጋች ያለችው የአፍሪካን ጦርነት ነው ብዬ ነው በእኔ ኦፒኒየን። እና ህዝባችን ግን በዛ መሀል እንደ ሻማ እየቀለጠ ነው። ህፃናት በጣም በሚቀፍና በሚሰቀጥጥ መልኩ የታረዱ እየሞቱ ነው። እና የሚያዋጣን አንድ መሆን፣ የሚያዋጣን መሰባሰብ፣ የሚያዋጣን መፋቀር እንጂ አንተ ኦሮሞ አንተ ትግሬ የአንዱ ለቅሶ ወይ የአንዱ ሀዘን እኔን ካልተሰማኝ ነገ እኔ ቤት እንደሚመጣ ማሰብ አለብን ሁላችንም። ዲያስፖራ እኔ አሁን ቲክታክ እንደምትሰሙ ከሆነ አንዳንዱ ላይ በጣም ለጆሮ ይሰቀጥጣል። አንዳንዱ ሰው ምን አይነት ማህበረሰብ ውስጥ አድጎ ነው፣ ምን አይነት አስተሳሰብ ይዞ ነው አንድን ማህበረሰብ እንደ ማህበረሰብ ግደለው፣ ጨፍጭፈው፣ ፍለጠው፣ ቁረጠው እያለ የሚናገረው። አንዳንዱ ሰው የሃይማኖት አባት ነኝ ብሎ ቴሌግራም ላይ የወጣ ወይ ሌላ ነገር ላይ የወጣ
እኔም አብዳለሁ እናንተም ታብዳላችሁ አይነት ነገር በጣም ብዙ የሚዘገንን ነገር የሚናገሩና የሚሰሩ ሰዎች አሉና እንደው ባካችሁ ሁላችንም ልቦና ይስጠን የአንድ ሰው ህይወት ልናተርፍ እንችላለን የሌሎች የዌስተርን እና የኢትዮጵያ ጠላቶች መጠቀሚያ ነው የሆነውና አንዴ ቆም ብለን እናስብ ወንድሜ እህቴ ላይ ሞት ወይ ዘመድ ላይ ሞት ይችላል ግን ወይ ጓደኛ ወይ እያለ ሄዶ ቤታችን መድረሱ አይቀርም እና ከሌሎች ከሩዋንዳም ሌሎች አፍሪካ ሀገሮችን ከደረሱ ነገሮች ትምህርት ወስደን አንድ አይነት ሰዎች መሆናችንን አስበን ተከባብረን ተፈቃቅረን ብንኖርና ሀገራችንን ወደፊት ብናራምድ ይሻላል ብዬ አምናለሁ ዮፍታሄንን መድረክ ስላዘጋጀህ በጣም አመሰግናለሁ አመሰግናለሁ ያሬድ እሱ እንዳለ ወደ አንተ ልምጣ አመሰግናለሁ ዮፍታሄ ያሬድም ኦሞድም አስኳልም ሁላችንም ተመሳሳይ ሐሳብ ነው ያቀረብነው ይሄ የመጣ መከራ ለአንድ ወገንና ለሌላ ተብሎ የሚከፋፈል አይደለም እንደከፋፈሉን መከራው እነሱ እንደከፋፈሉን ተከፋፍሎ አይደለም የሚደርሰን መከራው ለሁላችንም ነው ይሄን ማስተዋል የግድ ነው የመጣው ሰዓት ሁላችንን የሚለበልበው ይሄንን አውቀን እነሱ ከፍለው በሰጡን ሳጥን ውስጥ ገብተን እርስ በርስ መናቆር እሳቱን ማባባስ ነው እንጂ ሌላ የሚያመጣው ነገር የለም መፍትሄያችን እንዳለ ጠፋ እስከሚመለስ ወደሱ መጣለው አስኳል ወደ አንቺ ልምጣ መዝጊያ ቃል ምን ይኖርሻል እንግዲህ ሁሉም ብለውታል ያው መድገም እንዳይሆንብኝ ቅድም ትንሽ ኢንተርኔቱ dropped me I don't know why I want to thank all of you really someone ይሰማል all of you Yoftahe and shows ላረቅ በጣም አስፈላጊ ነው ሀዘን ላይ ነን ያለ ነው በአለም በሙሉ ሾክ ሆናል ኢትዮጵያኖች ብቻ አይደለንም this time ግን ከፕራይም ሚኒስተሩ የሀዘን መግለጫ አልወጣም we're still waiting this is absolutely one of the primary function of a prime minister or a king or a president ብትሆን ቢሆኑ እሳቸውም ቢሆኑ ማጽናናት አለባቸው ህዝቡን ማረጋጋት ኃላፊነት አለባቸው I don't know what part of that they don't understand I just ለኔ በጣም የከበደኝ ነገር አንደኛው ይሄ ነው ስለዚህ መሪ የለንም አሁን either he doesn't understand what it is so ማጽናናት የሀዘን መግለጫ የሚባለው ኮንሰፕት ፕራይም ሚኒስተር ካላወቀ እንግዲህ እኔ በጣም ኮንፊውዝድ የሆንኩበት ነገር እሱ ነው አንደኛ ሴራው ምን እንደሆነ ያውቃል ነጭ ለባሽ አለው ይሄ ሴራ በማን እንደተጸጸሰ ለህዝቡ ማስረዳት አለበት ትራንስፓረንሲ ያስፈልጋል ምክንያቱም ዴሞክራሲ ያለ ህዝብ አይሰራም ህዝቡ አብይ አህመድን ፕራይም ሚኒስተር አብይ አህመድን መርጧል ግልብጥ ብሎ ማንዴት ሰጥተውታል የሰጡት ማንዴት ምንድነው ሁላችንም በድምጽ ብልጫ አንተን እዚህ ቦታ ያስቀመጥንልን ኤትኒክ ፌደራሊዝም እንድታጠፋልን ነው ያለው ህዝቡ አይፈልግም የኢትዮጵያ ህዝብ ኤትኒክ ፌደራሊዝም ይሄ የዘር ፖለቲካ በትንሽ አሸባሪ ህወሓት ተይዞ ኦሮሞ አገር ላይ የተስፋፋ ነው ኦሮሞና አማራ ተጋብቷል የኔ ልጆች የሶስት ዘር ልጆች ናቸው እንግዲህ ተከፋፈል ማለት ቢላዋ ወስዶ እንደመቁረጥ በለው ያንን ሰው ማን ነው ያልተዋለደ very few people ኢትዮጵያ ያልተዋለደ ያልተጋባ የለም ሩዋንዳም ላይ እንደዚህ ነው የተጋባ ሰው ነው የተገዳደለው ዩጎዝላቪያም ላይ እንደዚህ ነው እና ይሄ ነገር በጣም መጠንቀቅና አትኩረን ማየት ያስፈልገናል ምክንያቱም ዩጎዝላቪያም ልክ እንደዚህ ነው የሆነው ዩጎዝላቪያ ማንም ይወድቃል ብሎ ያሰበ ሰው አልነበረም ግን ጥቂቶች ሰዎች በጥላቻ መንፈስ በዘር ፖለቲካ ይሄው ዩጎዝላቪያ ለሰባት ሀገር ተከፋፍላ weakest country ሆናለች ኢትዮጵያም ይሄ ነው የሚጠብቃት ምክንያቱም እንዳልኩት ቅድም ግብጽ ነው ይሄንን ፋይናንስ የሚያደርገው አሸባሪ ህወሓት ደግሞ ከወደቀበት መጥቶ ስልጣን መውሰድ ስለሚፈልግ ገንዘብ አላቸው እኛ ግን ህዝብ አለን የሚገሉት እኮ
አርሶ ልጆቹን እጅ ከአፍ የሚያበላው ነው ህፃናቶችን ሴቶችን ያረገዙ ምን ጠላቶቻቸው አይደሉም እነዚህ ምን አረጓቸው ደሃ ህዝብ ያማራ ህዝብ እንደሆነ ለኢትዮጵያ ደሙን ሰውቶ ኢትዮጵያን ከጣሊያን ያላቀቀ ህዝብ ነው ኦሮሞም እንደዚሁ ጀግና ነው ሁለቱም የተጋቡ ህዝቦች ናቸው የኦሮሞ ህዝብ የዘር ፖለቲካ አይፈልግም በእውነት ነው የምላችሁ እና ይሄንን ነገር እንዳልከው ለሰላም መጸለይ ያለብን ለእግዚአብሔር የኢትዮጵያ ህዝብ ሙስሊምም ቢሆን ክርስቲያንም ቢሆን በጣም መንፈሳዊ ህዝብ ነው we're very spiritual people ግን የዩሮፕ ትምህርት ይሄንን ከኛ ወስዶብናል we have to go back to our center መዝሙረ ዳዊት ጠዋት አባቶቻችን ይደግሙ ነበር መዝሙር 23 ለሁላችሁም እመኝላችኋለሁ ለተጎዳው ህዝብ ለወደቀው ህዝብ ጌታ እግዚአብሔር በመከራዬ ጊዜ አይረሳኝም እያለ ዳዊት ይማልድ ነበር በጠዋት እና በጠላቶቼ ፊት ራሴን በዘይት ቀባ የሚለውን የኢትዮጵያን ህዝብ በዘይት ይቀባ እግዚአብሔር ሰላም ይስጠን ፍቅርን ይስጠን አሊያ አገራችን ልጠፋ ነው because it's the most utter chaos right now it's absolute chaos there's no leadership and everybody's dying everywhere እና እግዚአብሔር ይርዳን ይሄንን መልእክት እዚህ ስለጋበዝከኝ አመሰግናለሁ እግዚአብሔር ኢትዮጵያ ይርዳት ያግዘን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ከመከራችን ያውጣን እንጸልያለን እና እግዚአብሔር ኢትዮጵያ ለዘላለም ያትርፍልን አሜን አሜን ኤደን ምትሰሚ ከሆነ መዝጊያ ቃል አንቺም ልስጥሽ እሺ ሁሉም ያሉት ነገር ነው የተለየ ነገር ምለው የለም እንግዲህ ሀዘናችንን አንድ ላይ ተሰብስበን በአንድነት ይሄን ደግሞ ለአንድነት የሚያመጣን በቃ ማለት ለበጎ ይቀየርልን ማለት የምንችለው እስቲ ደግሞ ይሄ አንድን የሚያረገን ከሆነ ይሄ ሀዘናችን ሲሰበስበን አንድ የሚያረገን ከሆነ አብረን ተሰብስበን እነዚህን ሰዎች እናስባቸው አንድነታችን ላይ በጣም እናተኩር እኔ ይሄንን ነው የምለው thank you so much Yoftahe ስለ ይሄን ፕሮግራም ስላዘጋጀ የጆርጂያውን ልናገር እንደገና በድጋሚ አድራሻውን ሲኤንኤን ሄድኳርተር ብዙ ሰልፎች የምናደርግበት ቦታ ነው ሁሉም ሰው ያውቀዋል እዛ አካባቢ ያለ ሰው 7 PM ነው ነገር እና በቃ አንድ ላይ መተን ከነ ልዩነታችን እንዳለ ሆኖ የምንደግፈው የምንቃወመው ነገር እንዳለ ሆኖ ይሄ ግን አንድ የሚያደርገን ነገር ነው የሁላችንም ሀዘን ነው አማራ ሲገደል ኦሮሞ ሲገደል አሁን አስኳልዬ እንዳለችው እኔ ቤተሰብ ውስጥ ብዙ ዘር ነው ያለው ማለት ድብልቅልቅ እኔ ባለቤቴ ኦሮሞ ነው ከኦሮሞ ነው የወለድኩትኝ እንዴት ነው እነሱ ይገደል አማራ ትገደል እሷ ትገደል ሊል የሚችለው የልጆቹን እናት እና ይሄንን የምንል ሰዎች በጣም ጤንነታችን ያሳስባል ይሄኛው ዘር ይሄ ነው ብለን የምንል ሰዎች ኢትዮጵያ ውስጥ ይሄንን ማድረግ አንችልም ሁሉም ሰው ተዋልዷል ተጋምዷል so we cannot do that አድርገን ለማናደርገው ለማንችለው ነጥለን ለማንችለው ነገር ህዝቡን ንጹሃንን እኛ እዚህ ደና ቦታ ላይ ሆነን አናስጨርስ እኛ የምንኖረው ህይወት ሌላ ነው እንደዚህ አይነት ነገር የሚያስተጋቡ ሰዎች ራሳቸው ከአማራ የወለዱ የኦሮሞ ብሔርተኞች ነን የሚሉ ወይም ይሄን ነገር ማስተጋባት ቢፈልጉ የራሳቸውን ኑሮ ቤታቸው ውስጥ እየኖሩ ከአማራ ተጋብቶ ከኦሮሞ እንደዛ ተጋብቶ የሚኖረው ሁሉ ሌላውን ምስኪን ደሃ እንቅልፍ ሰላም የሚነሳው የራሱ ኑሮ እየኖረ ነው ምንም በማያውቀው ነገር ይሄን ሁሉ መከራ የሚቀበለው ግን ያ ምስኪን ህዝብ ነው እዛ ያለው እና ልብ ይስጠን ሀዘናችንን አንድ ላይ እንዘን ይሄንን ነው ማለት መፈልገው እግዚአብሔር ሀገራችንን ይጠብቅ በቃ ይበለን መጨረሻችን ይሁን ሆፕፉሊ እንግዲህ አስኳሌ ከዚህ በኋላ በሰላም እንገናኝ ይሆናል በደስታ I hope ያስፈልገናል ጸሎት በጣም thank you ደህና አብራችሁ ለቆያችሁት በሙሉ በጣም አመሰግናችኋለሁ ቦስተን ከተማ ኒው ኢንግላንድ አካባቢ ለምትኖሩም ደግሞ ነገ በዳኒ ፓርክ 7 PM ላይ ያሬድ ኦኬ ይሄን አንድ ልናገርና ወደ አንተ መጣለው መናገር የምትፈልገውን 7 PM ዳኒ ፓርክ ነገ አርብ ቀን ኬምብሪጅ እንገናኛለን ሻማም ይዛችሁ ባንዲራችሁን ይዛችሁ ሁኑና አብረን
ሀዘናችን አብረን የምንወጣበት መነጋገር የምንችልበት አንድ መሆናችንን በስደት ሀገር መሆናችንንም አንርሳ እና እዚህም በስደት ሀገር ተቀምጠን በሰላም መኖርን ፍቅርን እያየን ማንነቴን እኔን ማሳደግ ስፈልግ ደግሞ ሁላችንም ደግሞ ተመልሰን ወደ ሀገራችን ሄደን በሰላም መቀመጥ የምንፈልግበት አገርን ነው የምንፈልገውና የአንዱ ዘር ከአንዱ ይብለጥ እያልን አይደለም በሰላም እንኑር በሰላም ወተን እንግባ በሚለው ንግግር ነውና ያሬድ መናገር ትፈልጋለህ? የሚኒሶታውን ራሊ አናውንስ ለማድረግ ነው። Sure, please go ahead. ኢምፖርታንት ነገር ሳንናገር Yeah. ሁላችሁም ተጋብዛችኋል። ዘር፣ ብሔር፣ ጾታ፣ ሃይማኖት፣ እምነት ወይ ሌላ ነገር ሳይል በዚህ ጉዳይ ያዘነ ሰው በሙሉ ሀዘኑን የሚገልጽበት ቦታ ነው። ፖለቲካል መድረክ አይደለም። የምናደርገው ጁን 24 ነገ ማለት ነው 7 ሰዓት ሴንትራል ታይም በሚኒሶታ ሰዓት 7 ሰዓት ማርቲን ሉተር ኪንግ ፓርክ 4055 ኒኮሌት አቨኒው ሚኒያፖሊስ 55409 ነው እና ከቻላችሁ ሻማችሁና ባንዲራችሁን ይዛችሁ ብትመጡ ደስ ይለናል። እናመሰግናለን። Thank you. ሁላችሁም ላዳመጣችሁ በየሳምንቱ 2 ፕሮግራም ይዤላችሁ ቀርባለሁ። በዮፍታሄ ሾው ትልቁ ፎከስ መሆንም ያለበት በየምና ማሰብ ያለብኝ ኢትዮጵያኖች ስንባል በብዙ ነገር ሳንነጋገር ያሳለፍናቸው ነገሮች አሉ። ሜንታል ሄልዝ የሚባል በስርዓቱ ሳንነጋገርበት የተጎዳን ብዙ ህዝቦች አሉ እና ያንን ፎከስ አድርገን ምክንያቱም ሰው ሲሞት ሁላችሁ ታስታውሱ ይሆናል ፈረንሳይ ውስጥ 17 ሰዎች ተገደሉ ተብሎ የአፍሪካ ፕሬዝዳንቶች በየቦታው ያሉ መሪዎች በሙሉ ሄደው ፈረንሳይ ሄደው አንድ ላይ we are France we are French ብለው አብረው እጅ ተይዘው ተራምደዋል። እያንዳንዳችን ደግሞ አስታውሳለሁ ሁላችንም የፕሮፋይል ፒክቸራችንን ቀይረን we are France we are united ብለን ለፈረንሳይ 17 ሰው ሞተ ብለን አድርገናል። ምንድነው ያደረግነው? ሶሻል ሚዲያው ከፍ ስላለ ብዙ ስለታየ እኛም ያንን አጎላን። ሲኤንኤን ችግር ነው ብሎ አንዱ ካወራ እኛም ሲኤንኤን ላይ ሳናየው ፎክስ ኒውስ ላይ ካላየነው የነጩ ሚዲያ ካላስተጋባልን በስተቀር ያልተፈጠረ ሆኖ እኛ የምንደብቅ ሰዎች መሆን የለብንም። ለእኛ እኛ አስተጋቢዎች መሆን አለብን። መጥፏችንንም ጥሯችንንም እኛንን ማስተጋባት ያለብን። ለእኔ ካላሰብኩኝ ማንም ሌላ ሰው ሊያስብልኝ አይችልም እና ለወንድሜ I am my brother's keeper I am my sister's keeper ብለን መንቀሳቀስ መቻል አለብን። divide and conquer has always been there። ካወቅነው ችግሩን የከፋፈሉን ነው የምንል ከሆነ ከኔ አፍ የሚከፋፍል ሰው ነገር መውጣት የለበትም ማለት ነው እና አንድነታችን ብቻ ነው ከዚህ ሊያወጣን የሚችለው። ስለዚህ በአሁኑ ሰዓት ላይ ልጆች ሞቱ ይሄን ያህል ሰው አለቀ ሲባል የዛሬ 10 ዓመት የተደረገ የዛሬ 100 ዓመት የተደረገ ብለን የምናወራ ከሆነ በእጃችን ፊት ለፊታችን ያለውን ችግር ማስማትም ማውራትም አንፈልግም ማለት ነው። መፍትሄውንም ልናገኝ የነገን መፍትሄ ዛሬ ልንፈታው አንችልም ማለት ነው። ስለዚህ በአንድነታችን ብቻ ነው በአሁኑ ሰዓት ላይ ያለውን ችግር ደም ሲፈስ አይቶ መጀመሪያ የደሙን ካላቆምን በስተቀር ነገ ሌላ ነገር ልንሰራ አንችልም እና ደም እየፈሰሰ ነው ያንን ደም እናቆም። አንድነታችን ብቻ ነው። ቅድም ሁሉም ተናግሮታል። ዛሬ አንዱ ስልጣን ይዣለው ብሎ ሌላውን ቢገል መገልበጡ አይቀርም። አይተነዋል። መሪዎች ሲቀያየሩ ጊዜ ሲቀያየር አይተዋል። ነገ ደግሞ የሌላው ዘር መጥቶ ደግሞ ስልጣን ያዘና ደግሞ የገራውን ደግሞ ላጥፋል እንድል ነው ማለት ነው። እስከ መቼ ልንደጋግመው ነው ይሄን? እስኪ በሰውነታችን ብቻ ተከባብረን ለነገ እኔም ጥሩ ልሰዋ ብለን አብረን እስኪ እሰየው ብለን እስኪ እንከባበርና አብረን እንኖር። አይተነዋል እኮ ግድያውን አየነው፣ ጭቅጭቁን አየነው፣ ስድቡን አየነው፣ እንዳላዋጣን አየነው። ገና ለገና ዛሬ መሳሪያ ስለያዝኩኝ ወይ ስልጣን ስለያዝኩኝ እድሜ ልክ የሚቆይ መስሎኝ ከሆነ እስኪ ታሪክን እንመልከት። የትኛው ነው የቆየው? 17 ዓመት ሊሆን ይችላል፣ 27 ዓመት ሊሆን ይችላል። ሲያልፍ አይተነዋል። ከዛ ተምረን እስኪ ይብቃን፣ ግድያው ይብቃን ብለን አብረን መሰባሰብ የምንችልበትን ነገር ካላስተካከልን በስተቀር ሁሉም ቴምፖራሪ ነው። ሁላችንም አላፊ ነን። ግን ለልጆቼ ምን አሳልፌ ነው የሚሄደው ነው። በእኔ እድሜ ላላየው ይችል ይሆናል። ግን ለምንድን ነው ለልጆቼ ስቃይ፣ መከራ፣ ግድያን፣ ጥላቻን አስተላልፌ የሚሄደው? እስኪ ለገሴ ያ ነው እንጠይቅበት። ክርስቲያን ሆንኩኝ እስላም ሆንኩኝ ባላምንም ለልጆቼ ለሚቀጥለው ትውልድ ምን ላስተላልፍ ብዬ ግን መጠየቅ መቻል አለብኝ።
ስለዚህ ይብቃን እስኪ እንሞክረው እስኪ አብሮ መሆኑን ፍቅሩን እንሞክረው ስለዚህ አሁንም ለሞቱት ለህፃናቶች ለሞቱት ወንድሞች እህቶች አዝነን በቃ የምናቀውም ሰው ከሆነ ገዳዩ ይሄ እኔን አትወክለኝም ብለን እስኪ እኛ እንሆን የዛ ሰው ተቃዋሚ እንጂ በዘር አንከፋፍለው ስለዚህ ብዙ ተነጋግረንበታል መልሱን ሳናቀው አይደለም መፍትሄውን ሳናቀው አይደለም ግን የተወሰነ ግሩፕ ውስጥ ገብተን ከዚህ ወጥቼ አንድ ነገር ከተናገርኩኝ ከዝራ ግሩፕ ሊያወጡኝ ይችላሉ የሚል ፍራቻ ስላለን ነው belonging የሚልና አንድ ነገር ውስጥ ታስሬ መቀመጥ አለብኝ ብዬ መቀመጥ ስላለብኝ ራሴን ማይንድሴቴን ወደ ኋላ እየጎተትኩት ነውና ከዛ ወተን ጥሩ መናገር ጥሩ ሆኖ መገኘት እኮ ሌላውን መቀየር እንደምችል ማወቅ መቻል አለብኝ ስለዚህ እስኪ ፍቅርን እናስተጋባ የምናስገባው ሁሉ ጥላቻ ከሆነ መፍታትም ማውራትም የምንችለው ሁሉ ጊዜ ጥላቻን ብቻ ነው ማለት ነው እስኪ ፍቅርን እናስገባና ደግሞ እንሞክረው ለትንሽ ጊዜ እሱ አብይንም ዶክተር አብይንም ባለበት በስልጣን ላይ እስኪ ስልጣኑን እግዚአብሔርም አይኑን ይክፈትለትና ያስተካክሉ ኃይሉንም ይስጠውና እስኪ በሚለው በሚናገረው አፍ ፍቅር ከሆነ የሚፈልገው እስኪ እሱንም ደግሞ ስልጣኑን ባለበት ሰዓት ላይ እቺን አገር አንድ ማድረግ የሚችልበት ይሄንን ግድያ የሚያስቆምበት ያሉትን ወታደሮች አሰብስቦ እነዚህ ምስኪን ደሃዎች ምንም የማያውቁትን እንዳይሞቱ ቀድሞ መገኘት ያለበት ቦታ ላይ ይገኝ በጋምቤላም ይሁን በኦሮሞም ይሁን በትግራይም ይሁን ለጋም ቤትም ብቻ ባለነው በአማራም ቦታ እስኪ ስልጣን መንግስትን መደገፍ እንድንችል ይሄን ግድያ ማስቆም የሚቻልበትን ንግግር ከመንግስት አፍ ወጥቶ ከመንግስት አፍ ያጠፋ ትላንትና የገደለ ፍርድ ቤት መጥቶ ተወሰነበት ሲባል እንስማ የገደለ ዛሬ ነገ ነፃ ሆኖ መንገድ ላይ ሲራመድ የሚውል ከሆነ ማን እየመራው ማን እያገዘው እንደሆነ ለመጠየቅም መብታችን መሆን አለበት ስለዚህ ይብቃን እላለሁ አንድ እንሁን እላለሁ ለሞቱት እንዘን እግዚአብሔር እቺ ሰዓት ደግሞ እንደምታልፍ አውቃለሁ ግን እኛ መስራት አለብን የኛ ግዴታ ነው የኔ የዮፍታሄ ግዴታ መሆን ያለበት ፍቅርን በተቻለ መጠን የቱ ጋር ተገኝቼ ማንን ልርዳ ማንን ላድርግ ምን ላድርግ የሚለው ላይ መሆን አለበት በጣም አመሰግናለሁ እሱ እንዳለ ቅድም ተቋርጦበት ስለወጣ አንተም መጨረሻ ቃል ልስጥህና ፕሮግራሙን እንድንጨርሰው ነው አንዳንድ ጥያቄ ያልመለስናቸው ካለ ኮሜንቶች ይታዩኛል አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ ማንነጋገርበት ነገር ነው እንደዚህ ተነጋግረን እንኳን ማለፉ ጥሩ ነው ወደ ግድያ ስንወስደው ነው መጥፎ የሚሆነውና ህፃናቶችን ለይተን ማያውቁን ደግሞ በዘራቸው ብቻ ተለይተው ሲገደሉ ትክክል እንዳልሆነ ሁላችንም ማወቅ መቻል አለብን እና ፌስቡክ ላይ ሄዶ ሰው ቢናገር ምን ቢል ቢያንስ ተነጋግረን በሰላም መፍታት የምንችልበት መንገድ ከተፈጠረም እሰየው እላለሁ ጥይት የምናነሳበት ሰዓት ይቅር ነው ቢላ የሚነሳበት ሰዓት ይቅር ልጆችን ለይተን በዘር ለይተን መግደል ቦታ ላይ ይቅር ነው የምንለውና ቢያንስ በፌስቡክ ብቻ እንኳንና በሌላው የጨረስነው ቢሆን መልካም ነበር እሱ እንዳለ ላንተ ልምጣና ቃሉን ልጨርስ እሺ አመሰግናለሁ ይፍታይ ይቅርታ ተቋረጠ መሃል ላይ ምን እያልኩ ነበር ይሄ የመጣ መከራ ይሄ የመጣ እሳት የጠላት መልእክተኞች የሆኑ ኃይሎች በዘርና በሃይማኖት እንደሚከፋፍሉን የመጣው እሳት ከፋፍሎ አያቃጥለንም የመጣው መከራ ከፋፍሎ አይደርሰንም ለሁላችንም እኩል ነው የሚደርሰው ይሄንን ማወቅ አለብን ይሄንን አውቀን ሁላችንም መተባበር አለብን መከራችን አሁን የበዛው ወደ ህብረት ወደ አንድነት የመምጣት ፍንጩ ስለታየ ነው ሌላ ምንም መውጫ የለንም ከዚህ አንድ ሆነን መሄድ ብቻ ነው ያለን መውጫ መንገድ እነሱ በሰፉልን ከረጢት እየገባን እኔ የዚህ ወገን ነኝ እኔ እዛ ወገን ነኝ ብለን መከራችንን የደሃውን ህዝባችንን መከራ እናብዛው አንድ እንሁን የችግራችን መፍትሄ ይሄው ነው
ይሄን ነው የምለው thank you በጣም አመሰግናችኋለሁ እንደገና ያዘን I've sent you the list if you want to quickly read it you can Sure I mean the list of what sorry ምኑን the candlelight vigils post እናደርገዋለን ያው እንትኑም ይሄደ ስለሆነ ሰዓቱም እና please don't forget to follow the Yoftahe show Instagram ላይም በየሳምንቱ የሚመጣ ፕሮግራም አለ አፍሪካንም ራሱ አንድ ማድረግ የምንችልበት መንገድ ሜንታል ሄልዝ ምንድነው በማለት እዛ ላይ ስለ ካንሰር የተለያዩ ፕሮግራሞች ህጎች ምንድነው የኢሚግሬሽን ሎው ምን ያስፈልጋል እንዴት ነው ቢዝነስ መክፈት ካለባችሁ ህጉ ምንድነው በሚል አንድ ላይ ሆነ መስራት የምንችልበትን ኢትዮጵያዊነትን የሚያከብር ከሌላውም ጋር ደግሞ ኢንተግሬት አድርገን በመኖርበት ቦታ ሁሉ አንድ ሆነን መኖር የምንችልበትን ፕሮግራም በየሳምንቱ በሁለት ወይም አንዳንዴ ደግሞ አንድ ፕሮግራም ይዘላችሁ በየቀኑ እመጣለሁ ኢንስታግራም ላይ ዩቲዩብ ላይ እና ፌስቡክ ላይ አለሁኝ ኮሜንታችሁን በዚህ ላይ የምናወራ ብላችሁ በምታደርጉት ነገር በሙሉ ስለምትከታተሉት ስለምትሰጡንም አስተሳሰብ በጣም አመሰግናችኋለሁ don't forget to follow እና ኮሜንታችሁን ሁሌ በጣም አመሰግናለሁ የምትልኩልኝንም ሰፖርት የምታደርጉትንም በሙሉ እግዚአብሔር ይባርካችሁ ሀገራችንን አንድ ያርግልን ሰላም ያርግልን የሞቱትን ሰዎች እግዚአብሔር በፍታት በሰላም ያስቀምጥልን ከዛ ውጭ ደግሞ አብረን መሆን የምንችልበትን አንድ ሆነን መንቀሳቀስ የምንችልበትን ፍቅርን የተሞላ ያደርግልን ብዬ እጠይቃለሁ በሰላም እደሩልን ለሁሉም መጽናናትን ይስጥልን እግዚአብሔር ይስጣን እግዚአብሔር ይባርካችሁ ጊዜያችሁን ወስዳችሁ እዚህ አብራችሁን ለማዳመጥም የቆያችሁ የተሳተፋችሁም ጌስቶችም ጄኮብ ያሬድ አስኳል ኤደን እሱንዳለ እግዚአብሔር ይባርክልኝ እላለሁ አክብራችሁ በዚህ ሰዓት ባጭር ጊዜ ውስጥ ስለመጣችሁ እንዳትረሱ ቦስተን አካባቢ ማሳቹሴትስ አካባቢ የምትኖሩ ነገ ዳኒ ፓርክ 7 p.m ሻማ ባንዲራችሁን ይዛችሁ አንድ ላይ እንወጣለን እስከሚቀጥለው ፕሮግራም እስከምንገናኝ ደህና ደሩልኝ ብዬ በሰላም ክረሙ በጣም አመሰግናለሁ ደህና ደሩ እግዚአብሔር ያጽናችሁ thank you ደህና